እንደምንላችኋል የእግዚአብሔር ቤተሰቦች አሜን የአምላካችን ስም ከአጽናፍ እስከ አጽናፍ ከፀሐይ ሙጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እያልኩኝ ዛሬ ይዤላቸው የቀረብኩት ወንድሞቼ እህቶቼ እናት አባቶቼ እጅግ በጣም ለየት የሚል ለጆሮ አዲስ የሆነ ግን ሁላችንም ቤት ውስጥ ገቢሩ ወይም ድርጊቱ የገባ ጉዳይ ነው አንድ እናት አሉ የእሳቸውን ታሪክ ሳነሳ ሁላችሁም በየሰፈራችሁ ያለውን እንዲሁም ስልጣን ላይ የተቀመጡትን ሴቶች ትመለከታላችሁ ማለት ነው አሁን የምንነጋግረው በተቻለን መጠን ነገሩን ለስለስ አድርጌ እንዲሁም በቅንነትና በዋህነት በይቅርባይነት እንድትመለከቱት ነው ማሳስበው ይቅርበይነት የክርስቲያን ዋናው ትልቁ መሳሪያው ነው አንድ ክርስቲያን ይቅር ማለት ካልቻለ ወደ መስዊያው መቅረብ እንዳ ያለህን ነገር በሙሉ ትተህ አስቀምጥና ሄድና ወንድምህን ይቅርበል ስለሚል አንድ ጠዋፍ የገዛ ሻማ የገዛ ሰው መስዋዕት ለእግዚአብሔር ይዘው ሲመጣ ክርስቶስ እንዲህ አለ መስዋዕትህን ወይም ደግሞ ለእግዚአብሔር የምታመጣውን መባህን አስቀምጥና መጀመሪያ ሄደህ ወንድምህን እህትህን ይቅርበል ከዛ በኋላ መተህ መባህን አስቀምጥ መስዋዕትህን ማቅረብ ይላል ይሄ የመጽሐፍ ቅዱስ ቃል አሁን ከምናወራው ነገር ጋር እጅግ በጣም የተገናኘ ነው የባለ ታሪኩን ይሄንን ታሪክ ስትሰሙ የባለ ታሪኩን ማንነት ስታስተውሉ ከታሪኩ አንጻር ይቅርታ ይገባቸው ናቸው እንደ ክርስቶስ ቃልና እንደ መጽሐፍ ቅዱስ አንድ በት ግን ይቅር ብለን የምናስተካክለው ነገር ነው ማለት ነው እሺ ወደ ዋናው ሀሳባችን እንገባለን እኚህ እናት ዛሬ በህይወት የሉም የእሳቸው ፍሬ ግን በህይወት አለ ቀጥታ በህይወት አለመኖራቸው መናገር የምፈልገው ተረጋግታቸው እንድታዳምጡ ስለምፈልግ ነው ብዙ ጊዜ እንደ ትረካ ማድረግ አልፈልግም እንደ ተረት እንደ ታሪክ ማድረግ አልፈልግም ይሄ መጨረሻ ላይ ሞቱ መጨረሻ ላይ በሰላም ኖሩ የሚባለው ላይ ተረካ ሲሆን ነው እውነተኛ ተረካ በሚሆንበት ሰዓት ግን ልባችን አረጋግትን ትኩረታችን መሆን ያለበት ዋናው ሀሳብ ትምህርቱ ላይ እንዲሆን ስለመፈልግ ነው በዚህ አጋጣሚ ሌሎቹንም ትምህርቶች እያዳመጣችሁ ፍሬያማ እንድትሆኑ እፈልጋለሁ በጣም ብዙ ጠቃሚ ትምህርቶች አሉ ትጠቀሙባቸዋላችሁ ማለት ነው እኚህ እናት እጅግ በጣም ብዙ ሰፈር ውስጥ በእርቅ የሚታወቁ ሴትዮ ናቸው በማስታረቅ ማለት ነው ቆየት ያሉ ናቸው ያስታርቃሉ ተብለው ከሽማግሌዎች ጋር ይጠራሉ አንድ ደግሞ ጠና ያለው ሽማግሌ በሰፈሩ ደግሞ የተወደዱ ሰፈሩን ሰው ሁሉ የሚወዱ የተከበሩ አለባበሳቸውም ሰውነታቸውም ሁሉ ነገራቸው ግዝፍ ብሎ ውስጣቸው ግን ንጹህና የዋህ የሆኑ ሰውየ ናቸው እኚህ አባት ከኚህ ሴትዮ ጋር ያላስታረቁት ሽማግሌ የለም ያላስታረቁት ያላስታረቁት ባልና ሚስት የለም በሰፈር ውስጥ እየተዘዋወሩ በማስታረቅ የታወቁ ሽማግሌና እናት ናቸው ግን እኚህ ሽማግሌ ስለ እኚህ ሴትዮ ሲናገሩ ሁሉ ጊዜ ከልምድ አንፃር ወይም ደግሞ አንድ ነገር ሲደጋግም አስተውሎ አተኩሮ ከማየት አንጻር ለልጆቻቸው መጥተው የተናገሩትን ነገር ልንገራችሁ ትልልቅ ልጆች ያሏቸው ኔን የሚያካክሉ ከኔም የሚበልጡ መጀመሪያ ልጃቸው እንዲሁም ወደ አ ምናምን ዓመት የሆነል አ5 እንደዚህ ይሆነዋል እና ጠርተው ልጆቻቸው ነው የጠሩት ልጆች እናታችሁ ከእኔ ጋር እየተዘዋወረች ብዙ ቦታ እናስታርቅ ነበረ የሰፈርም የጎረብሶችም ጸብ ሲኖር የባና ሚስትም ት የውርስ የተለያየ ጸብ ሲኖር ሄደር እናስታርቃለን እንጠራለን እስቲ ሽንግልና ተብሎ ለጋብቻም ሲሆን ታውቃላችሁ ማን እንደሚጠራ ይሄ የሆነው ግን እናታችሁ ከእኔ ጋር አብራ ስታስታርቅ ኖራ ያየሁትን ነገር ልንገራችሁ እናንተም ደግሞ ቤት ውስጥ ያለውን ነገር ተነግሩኝና ችግሯን እንፈታለን አሉ ልጆቹ እግር ገባቸው ምን ነው ተጣላች እንዴ ስታስጠነቅ ራሷ ጸፈጠረች እንዴ ብለው ይላሉ አይደለም ልጆቼ እናታችሁ ሁልጊዜ ከዲጋ ልታስታርቅ በምትሄድበት ሰዓት ቀድሞ ካፏ የሚወጣው እንግዲህ ማትስማም ከሆነ በቃ ተለያዩ በቃ ይለያዩ ይካፈሉ ይሸጥቃው ምናምን የሚሉት መጀመሪያ ቀድሞ እና ሁልጊዜ የትም ቦታ ስንሄድ ይህን የምትናገረው ለምን እንደሆነ ስጠይቃት ለማስደንገጥ ነው ተውዝምበል አስደንግጬ እንትን ለማለት ነው ፊታቸውን ግንባራቸውን ለማንበብ ብይ ነው ትላይ ነበረ ከጊዜ በኋላ ግን የእውነት የምር እያደረገችው በቃ ተለያዩ ታረቁ ተፋቱ ይፋቱ በቃ አንተ ምን ምን አጨቃጨቀ ትውልድ እኮ ሰላም የለውም ይሄ ትውልድ ችግር ያለበት ትውልድ ነው በቃ መለየት አለብን ቶሎ በሉ ወረቀት አምጡ አፈራርሟቸው ድርሻ ድርሻችሁን ተካፈሉ በውርስም ይሁን በባልና ሚስት እርቅ የሚሆን በሰፈር ጸብ የሚሆን በሆነ ነገር ብቻ ችግር ይነሳ ሴትዮዋን ተጠርታ አሁን በኋላ ከጊዜ በኋላ ለካ እኔ እየተጠላሁኝ እሷ እየተወደደች መጣች ምክንያቱም አሉ እኔ ባካችሁ ታረቆ ብዬ ግርስ ትዳሬን ምሳሌ አድርጌ የውሸት ዋሽቼ ነው ማስታርቀዋሉ እኔም ከሚስቴ ጋር እንደዚህ ግን በኋላ ደግሞ ሚስቴ ውሃ ሆና እኔ እሳት ሆ ወይም እኔ ውሃ ሆ ሚስቴ እሳት ሆና ነው እንጂ የምናሳልፈው ጊዜውን እያልኩኝ ለማስታረቅ ጥረት በማድረግበት ሰዓት እናታችሁ ግን የእውነት በጣም ብዙ ቦታ ላይ የምታዩትን ተለያይተውም ሆነ ተፈራርመው ቤት የተሸጠ ውርስ የተካፈሉ ከባድ የሆነ ትን ስራ የሰራችሁ እናታችሁ ናትና እኔ ይሄ ነገር አልተመቸኝም ከአሁን በኋላ እርቅ ተብሎ ከእናታችሁ ጋር መሄድ አልፈልግም ብዙ ቦታ ሄዳ አለያይታለች ብሎ ተናገሩ እንዴ ልጆቹ ደነገጡ ሄጃ አስታርቅ ነው እንጂ አንድ ቀን አለያይቼ መጣዋትልም ውርስ አካፈል ከሆነ በሰላም አካፍ እየመጣሁ ነው የምትለው እንጂ በግድ ቤቱ እንዲሸጥ አድርግ የመጣሁ ብላን አታቅም ይሄ በጣም ከባድ ነው እና ምንድን ነው ታዲ ይሄ ነገር ሲባል እስቲ ቤት ውስጥ ያለውን ነገር እንትነግሩ ነው አይ የቤት ውስጥ ምንም አይነት ምልክት አታሳይም እኛ ልጆቿን በጣም ትወዳለች ምንም ምንም መጥፎ ምልክት አታሳይም ቤት ውስጥ ሰላም ነች ምንም ነገር አይተንባት አናቅም ከቁጣዋ በስተቀር ቁጣ አላት ትንሽ እሱም ደግሞ ያው ዛሬ ያለን ስርአት ለማስያዝ ነው እና ግን ሁላችንም አጋጣሚ የሆነው እሷ በምትለው መስመር እንድንሄድ ትፈልጋለች ትምህርታችሁን ተማሩ ለሴቶች መብት ተከራከሩ ትለናለች የሴቶች መብት መከራከር ምን ማለት እንደሆነ ያወቅ ነው እሷ አስተምራን ነው ከዛ እንዴ ምን ማለት ነው የሴቶች መብት ተከራከሩ ትምህርት ሰው እድሜ ልኩን ተምሮ ተምሮ ለሴቶች መብት መከራከር ነው እንደሚማረው ራሱን ኑሮውን እንጀራውን ለማስፋት እንጀራውን ለመጋገር የተለያዩ ነገሮች ይጠቀማል እንጂ እንዴት ሁላችሁም አንድ አይነት ባህሪ ይኖራችኋል ሲሉ አጋጣሚ የሆነው አራታችንም ተመሳሳይ ባህሪ ያለናሉ በተለያየ አይነት የሙያ ዘርፍ ውስጥ ምንሆንም የምንከራከረው ነ ግን ሴት ልጅ ተጨቁናለች ሴት ልጅ እንደዚህ ሆናለች እንደዚህ ሆናለች ብለን ነው የምናወራው እና በትክክልናታችን የምትናገረው ነገር የገባን አሁን ነው ልታስታርቅ ስትሄድ ባል ሁልጊዜ ሚስትን ይደበድባል ባል ሁልጊዜ ልጆቹን በትኑ ሊፈታ ነው የሚፈልገው ብላ ነው የምትናገረን እንዴ ለዚህ ምስክሩ መስክሩ ነኝ በፍጹም ይሄ የለም ኑ እሷ የሄደችባቸው ቤቶች በሙሉ እኔ በወረቀት መዝግብ ያስቀምጫዋለሁ ዛሬ ገሌን አስታርቅ የመጣው ብዬ የምጽፍበት ልጄን ናጻፍ በል እያልኩኝ እያንዳንዱን ያስታረኩትን ሰው የመዘገብኩበት መዝገብ አለ ምኑ ከፈለጋችሁ ብለው ያንን አጀንዳ ለነዛ ሴቶች ሲያሳዩ ደነገጡ ሁሉም ቤት ሲሄዱ የሴቶች ችግር እንጂ የወንዶች ችግር አልነበረም አጋጣሚ ሆነው አጋጣሚ ሆነው እንግዲህ ምናልባት ከአስር አስታራቂዎች በፐርሰንት ብናወጣ ከአስር ታራቂዎች ወደ ሶስቱ እንደዚህ ነው የወንዶች የሆነው እንዳለ ሴቶች ናቸው እንዲያው መፈት ብሎ የሚያስቸግሩት እና በእርግጥ ወንድ ልጅ የሚጠጣ ከሆነ የሚሰክር እንደዚህ ገንዘብ በቁማር በምናም በተለያየ ነገር የሚያባክን ከሆነ ነው ትንሽ ትዳር ላይ የሚያስቸግረው እንጂ ሌላ ነገር ላይ በግድ ልፍታ ብሎ የሚያስቸግር አይመስለኝም ሀብት ለመካፈል ብሎ የሚገባ ወንድ ነው ወይስ ሀብት ለመካፈል ብላ የምታገባ ሴት ነች የምትበዛ በዚህ ዘመን ይህን እናንተ አስተውሉት በኋላ እኔ ይሄ ታሪክ ስሰማ በጣም የደነገጥኩት ታሪኩን የነገረችን በነገራችን ላይ ልጃቸው ናት አንደኛዋ ልጃቸው ነች ይህን ታሪክ እንዲነገር ምክንያት የሆኑትም ሴት ናቸው በፊት ማለት ነው ይህንን ነገር ህዝብ እንዲያውቅ አድርጊ ብለውን የነገሯት በሕይወት የሉም ብያቸዋለሁ የእናቷን ሀሳብ ተደግፋ ነው ይሄ ፌሚኒዝም የሚል ያስተማርኩት ትምህርት አለ ስለ ፌሚኒዝም ሴታ ሴትነት ምንድን ነው ነገር የተስፋፋው ብዬና ይሄን ታሪክ ትምህርት ስትሰማ ደጎልችል ማለት ነው ለእኔ የነገረችኝ ከዛ በኋላ ነው ግን እዚህ ታሪክ ውስጥ እኔ የለሁበትም ማለት አልተሳተፍኩበትም ታሪኩን ከማዳመጥና ልጅቷን አግኝቶ ጸበል ቦታ ከመውሰድ ውጭ መጨረሻ ላይ ነው በቃ ታሪክ ውስጥ የተሳተፍኩት ሙሉ በሙሉ የሴትዮን ታሪክ ነው የምነግራችሁ እና በኋላ የት ትሄዳለች እንጦጦ ኪዳ ንብረት እናቷን ይዛ ጸበል ትሄዳለች ምን ሰምታ ነው ከተታረቁት መካከል ከተታረቁት መካከል ጥቂቶቹ ናቸው በወንዶች ምክንያቱ ቢሆም እሱም ትዳር በንዝላልነት ከሚያዝ ነው እንጂ እንፋታ ምናምን ትዳር ንበትናለው ከሚለው አደለም እና በጣም ገርሟቸው ሸማግል ዴ ሴትየዋ እንዴት ነው የምታስበው እናታቸው በጣም ከባድ ነው የምታደርገው ለእናንተ መታ ምትናገረው እናንተን ደግሞ የሳለችበት መንገድ ራሱ ይገርማል ወንዶች ሚስቶቻቸውን እየፈቱ ሴት ላይ ተጽዕኖ እየፈጠሩ ነውና ባታገቡ ሁሉ ደስ ይለኛል በቃ ሴት ስታገቡ ራሱ ተጠንቅቃችሁ በቃ በጣም አስተውላችሁ ነ ማግባት ያለባችሁ በእርግጥ ይሄ ትክክል ነው ግን የዓለም የኢትዮጵያ ወንድ በሙሉ እንደዚህ ያደርጋል ብሎ ሴቶች ላይ የናሳሳ መጫን በጣም ከባድ ነው የሚገርማችሁ ሁለቱ እህቶቿ ሌዝቢያን ሆነዋል በዚህ የተነሳ ሁለቱ እህቶቿ አንድ ወንድም አላቸው እሱም እዛ ከነሱ ጋር አይኖርም ያ ወንድማቸው ደግሞ በእንደዚህ አይነት ተጽዕኖ እየደወሉ ይነግሩታል ያች አገባ ሲሉት ግብቼ የነበረ ተፋታል ሚስቴ አስቸግርችኝ ምናም ብሎ ሲላቸው ረ ምንታስቸግር ራስ ነው የምታስቸግረው እኛ የወንዶችን ጉድማ ከእናታችን ሰማን እያሉ ይላሉ በኋላ ሴት ይቺ ትልቁ ልጅ የሁሉም ታላቅ ልጃቸው በእህቶቿ በጣም አንጀተዋ ስለውጭ ጓራ በሽተኛ ሆናለች በቃ እህቶቼ እንደዚህ ሆኑ እናቴም እንደዚህ ሆነች ይሄ ነገር ከባድ ነው ብላ ማን መክሯት እንደሆነ ብቻ አልነገረች ም አልጠየቋት የሚቀር አድርጉልኝ እንጦጦ ኪዳን ነምረት ፀበል ይዛቸው ሄደች እንጦጦ ኪዳ ንብረት ሲሄዱ ግን ምንድን ነው የሚለፈልፈው መንፈሱ የሚገርማችሁ እኔ ወንድ ዛር አይነ ጥላ ነኝ ወንድ እንዲቀርባት ስለማልፈልግ በሄደችበት ቦታ ሁሉ በሁሉም ቦታ በቃ ለማስታረቅ የሚሆን ባይሆንም በሌላ በዝምድና በምንም ቢሆን ለወንዶች ጥላቻ እንዲኖራትና ወንዶች እንድትገላምጥ ቁጣ ቁጣ እንዲላት የማያደርገው ኔ ነኝ ብሎ ይሄ መልካም ነው የአባ ግርማ ጉባኤ ላይ እንሰማዋለን ግን ከዚህ በኋላ ያለው ጉድን በጣም ከባድ የሚሆነው ሴትየዋ ቡና አፍልተው አንድ ቀን እየጠጡ እያለ መጥቻ ጠገባ ተቀመጥኩኝ የሚለው መንፈሱ አይታኛለች መጥታ ጠገባ ተቀመጥኩኝ ከዛ እናት አባቴ ከራማ ብላ ጎበስ ብላ ከዛ ደስ የልብ ልብ ተሰማኝ አለ እንደዚህ ብሎ የሰገደልኝ ሰው የለም ብድግ ብሎ ፈርቶኝ ይሮጣል ወይም ድንገት ነኝ ስላየኝ ቀስፌው ይሞታል እንጂ መቶ የሰገደልኝ እና ሳይደነግጥ ዘና ብሎ መቶ ምልታዘዝ ያለኝ የለም በእነሱ ሰር ውስጥ እና ወደድኳታል አንዳንድ ጊዜ በየቤታችሁ አይታችሁ ከሆነ ድንገት መንፈስን የሚያዩ ሰዎች ይሞታሉ ይባላል ተቃላቸው አይደለም ለሊት ለሽንት ስትነሱ ጥግ ላይ የሆነ ቦታ ላይ የቆመ ጥላ ነገር ወይም ደግሞ በጨለማ ግቢ ውስጥ ስትዘዋወሩ የሆነ ነገር ከርቀት ወይም ጨለማ ክፍል ስትገቡ የምትሰሙት ነገር የምታዩት ነገር ድንገት ከመንፈሱ ጋር አይን ላይን ከተገጣጠሙ ሳታማትሙ ከገባችሁ እና ካያችሁት እናንተ የምትወልቁት ከዛ በኋላ ድንገት ፓራላይዝ ትሆናላችሁ እንደዚህ አይነት ያጋጠማችሁ የላችሁ በየቤት ውስጥ እና ግማሽ ግራ ናቸው ወይም ቀኝ ናቸው። ከእግር እስከ ራስ ድረስ እጃቸውም ጭምር ፓራላይዝ የሚሆኑ ሰዎች አሉ መንፈሱን ድንገት ሲያዩት ሽባ የሚያደረጋቸው እና መንፈሱና ስትተያዩ ወይም መንፈሱና ሰው ሲተያይ እንደዚህ የማደንዘዝ አይምሮን የማጨልም የመግደል ድንገት የማሳመም ከአልጋ ላይ የማጋደም ባህር ያላቸው ከባድ ስለሆኑ ነው ይሸታሉ በዛ ላይ ስጋ ለበስ አጋነቶች ናቸው ሰውን ፊት ለፊት ማየት አይፈልጉም እነሱ ራሳቸው ምክንያቱም በጣም ጸጋቸው የተገፈፉ ስለሆነ ሰው ደረት ላይ ያለው መስቀል ያቃጥላቸዋል ሰው መሆናችን ብቻ ራሱ ያናደዳቸዋል ስላሴ መምሳላችን ራሱ ያበሳጫቸዋል ይሄ ሁሉ ስላለ ፊት ለፊት አይጋፈጡንም ተደብቀው በጥንቃቄ ከተኛን በኋላ ላያችን ላይ መቶ ዝፍዝፍ በማለት አንገታችንን በማነቅ ሰውነችን ላይ ክምር በማለት ራስ ምታት በመጥቀቅ በተለያየ ሲስተም ነው እንደዚህ የሚያደርጉን እና ሴትዮ እንግዲህ እንደሚናገሩት ሆነ ቡና ሲያፈሉ ብቻቸውን ነው የሚያፈሉት ብዙ ጊዜ ይህን ነገር ሰማለው ብቻቸውን ቡና የሚያፈሉ ሰዎች እንዳሉ እና ልጆችሽን ተራ በተራ ብጨርሳቸው ይሻላል ወይስ አንቺና ልጆችሽ ለወንዶች ጥላቻ እንዲኖራቸው ማስተማር ይሻላል ብሎ ይጠይቃት የለበሰው ልብስ በጣም ጥሩ ልብስ ነው ግን ፊቱ በደንብ አይታይም ጨለም ያለ ነው ፊቱ ቤቴ ራሱ ትንሽ ብርሃን አልነበረውም እና ወደ ጨለማው አካባቢ ነው ሄደ ቁጭ ያለው ከፊት ለፊቴ ብለውን የተናገሩት ይሄን ለማን የሚናገሩት ለትልቋ ልጃቸው ነው የተናገሩት ትልቋ ልጃቸው ይሄን ነገር ታቃለች በኋላ ነው የገባት ልጆችሽን ብጨርስ ነው የሚሻለው ወይስ ሁሉን ነገር ባበለሻሽ ነው የሚሻለው ወይስ እያንዳንዱ ማዘሽ ነገር ብትፈጽም የሚሻለው አይ እፈጽማለሁ መጨረሻ ላይ ሚሴትየው ሊሞቱ ሲሉ ነው እንግዲህ ይህን የተናገሩት ሊሞቱ አካባቢ ለትልቋ ልጃቸው ነገሯት አላወቀችም እሷ በህይወት ዘመኗ? ለምን እንዲህ አይነት ትምህርት እንድትማር እንደፈለጉ እሳም አልገባትም ማለት ነው እስከ መጨረሻ ሰዓት ድረስ በኋላ ምንድን ነው የሚሉት እሳቸው ልጆቼ እናንተ እንዳትሞቱብኝ ስለ የተቀበልኩት አንድ ትልቅ ግብር አለ አይቸውም ማላቀ እኔ ግብር ማቀው ዶሮ ነበረ እኔም ማቀው በግ ነበረ ቡና ፊልኝ ወይም ደግሞ አጓሪልኝ ካድሚልኝ ምራቅ ሽንትፍንትፍ የሰፈሩ ልጆች በሙሉ በመመረቅ ሰበብ ልጆች ላይ እንግዲህ ያስቡት ተመልከቱ መንፈስ ያለበት ሰው መሆን ያለመሆኑ ሳናቅ እኛ አሮጌቶች መተውን ሲሉ ምርቃት ምናምን ብለን የምናስበው ጥሩ መልካም እንደ የሆነላቸው የሆነላቸዋሉ እንደ እርግማንም ደግሞ አለ እንደ ቡዳ መብላትም አለ እና ካይን ያወጣህ ብሎ ምራቅን ትፍትፍ የሚሉ ሰዎች አላጋጠሟችሁም እኔ ይህን ነገር ጸበል ቦታ ላይ ሰማት የሚገርማችሁ መንፈሱ ስለተናገረ ብቻ ሳይሆን እጅግ በጣም ለየት ያለ ሲስተም ነው ይሄ እና ከአይን ያውጣህ ብለው መተውን ትፍን ትፍ ሲሉት ስ አስቡት ምራቁን ምራቃቸውን ግንባ ላይ እየተፉበት ወይም ፊቱ ላይ ትፍትፍ እያሉበት ከአይን ያውጣ ይህ በስማም ከልል ውስጥ አንቺ የሰው አይን አየ ውስጥ ይላሉ እንግዲህ አስቡት ምልክት እያስቀመጡበት ከልው ከአይን ያውጣው እንደሄድ ይላሉ ራሳቸው ያ ምንድን ነው እኔ በልቸዋለሆና ሌላ ሰው እንዳያይብኝ ሌላም ቦዳ እንዳይጨመር እንደማለት ይመስለኛል ሳስበው ከተሳሳትኩም መልሱኝ ዝመብሎ ትውፊት ነው ምናምን ብላችሁ እንዳታወቁ ምክንያቱም አንዳንድ ጊዜ የሆኑ አንዳንድ ማይረባ ሲስተም ውስጥ የሚገቡ ትውፊት አክባሪዎች ወይም ደግሞ አንዳንድ ሰባኪያን አሉ ትውፊት አክባሪ መሳይ ሆነው የእናቶቻችን ትውፊት ነው ይሄ እንደዚህ ነው እንደዚህ ነው እያሉ ትላሉ ትውፊት ምን እንደሆነ መጀመሪያ ለይቶ ማወቅ ያስፈልግ ሃይማኖታዊ ትውፊት ምንድን ነው ሃይማኖት እንደገና መናፍስታዊ አምልኳዊ ፊት የሚባል ደግሞ እንደዚህ አይነት ነገሮችን ለይተው ማወቅ አስፈልጋል ለምሳሌ እድግ በይልኝ እድግ በይልኝ ነቆንጆ ብለው መራቃቸውን ትፍት ትፍት የሚያደረጉ አሉ ሳየው ጥሩ ነው ይሄ ይህ ነቆንጆ ያሳድግሽ ስላሴ ያሳድግሽ እንደ ፈጣሪ ለቆም ነገር ያብቃሽ እና ስቲ ብለው ጀርባቸውን መታ መታ እያደረጉ እደግ ተባረክ እግዚአብሔር ቁም ነገር ያብቃህ ብለው ጀርባ ምትት ምትት ይሄ ጥሩ ነው ከዛ በኋላ ምራቃቸውን ትፍትፍ ይላሉ ጥሩ ነው እንግዲህ ምርቃታቸው ወደ ማን እንዲሆን ነው ወደዛ ልጅ እንዲያልፍ በምራቅ በኩል ነገሩን መልክቱን ያስተላልፋሉ የፈጣሪ ስም ከተካተተበት ስለሌላው ግን አላቅም አሁን ወደ እኚህ እንምጣና ልጆቻቸውን በሙሉ ለመናፍስቱ የገበሩበት ሁኔታ ነው ምነግራችሁ እኔ ቤተሰቦች ገብረውኛል ስለዚህ አንቺ የምትገብርኝ ይፈልጋለሁ ቀጥታ አንቺ ጋር የመጣሁት ለዚህ ዘመን የሚመቹ ልጆችን ስለወለድሽ ነው ይሄ ትውልድ ይሄ ዘመን የሚፈልገው እንደ አንቺ አይነት ልጆችን ነው ሲያድጉ የእኔ ልጆች እንዲሆኑ ይፈልጋሉ የኔን አላማ የሚያሳኩ እንዲሆኑ ይፈልጋለሁ ይላታል ምን እንደምትፈልገው ትሏለች አይ በሄድሽበት ቦታ ሁሉ ባሎችን ከሚስቶች አስታዋቂ ሲሉሽ በማለያየት ልጆችንና ቤተሰቦችን በማለያየት በሲስተም እኔ ከአንቺ ውስጥ ሆኝ ስራ ሰራለሁ አንቺ መፍቀድ ብቻ ነው ገላሽን አካልሽ እንደምፈልገው አይብሮች ላይ ሆኚ በዘዴ ምስራ መሰራ ሆኔ ነኝ እና ይሄ ግብሬ ነው ለእኔ ይህን ግብር ስጭኝ ይላታል ልጆቼ ናትንካ እንጂ ችግር የለውም ትሏለች በጣም ይገርማል እና ልጆቿ የዛን ጊዜ ደግሞ የአስር ዓመት እነዚህ አራቱም ልጆቹ የአስ ዓመት የአስራ ሁለት ዓመት ና የስምንትና የሰባት ዓመት ናቸው ያገኘ ነው የስምንትና የዘጠኝ ዓመት ይቅርታ በአመት ልዩነት መሰለኝ አንዱ ሁለቱ ላይ ብቻ ነው የሁለት አመት ልዩነት ያደርጓቸው እንጂ ሁለቱን ሶስቱም በአንድ አመት ልዩነት ነው የወለዷቸው ጠንካራ ናቸው አንዳንድ ሴቶች እንደዚህ በአንድ አመት ልዩነት ሁለት ሶስት ልጆች ይወልዳሉ ከባድ ነው የሚሆነው በእንደዚህ አይነት ሁኔታ በአመት በአንድ አመት ልዩነት ሁለት ሶስት ልጆች እንድትወልድ የሚያደርግ ባልም ይገርመኛል አንዳንድ ጊዜ ምክንያቱም ይሄ ነገር የሚፈጠረው ብዙ ጊዜ ሴት ልጅ ረፍዶባት ስታገባ እድሜዋ ወደ ማረጥ ስትሄድ ቶሎ ቶሎ ለመውለድ ካሉ ነው መስተቀር በሀያዎቹ ከሀያ አምስት ዓመት እስከ ሰላሳ አምስት ዓመት ባለው እድሜ ውስጥ ያላችሁ ሴቶች በእንደዚህ አይነት ችኮራ ባትወልዱ መልካም ነው ብያስባለው ምክንያቱም በጣም ከባድ ነው በተከታታይ ሶስት ዓመት ደም ማፍሰስ በወሊድ ምክንያት ደምሽ ሲፈስ ከባድ ነው የሚሆነ ከህይወትች ላይ ብዙ ነገር የሚጎለው ወገብሽ ይጎዳል ሰውነትሽ ይጎዳል ልጆቹም ከባድ ነገር ነው የሚገጥማቸው እና ይሄ በጣም ከባድ ነው ዋናው እንድታስተውሉ የምፈልገው እኚህ ሴትዮ ምንድን ያደረጉት ልጆቻቸው ከሚነኩ የመንፈሱን ግብር ነው የፈጸሙለት ግብሩ በጣም ከባድ ነው እኚህ ሴትዮ ሊያስታርቁ በሚሄዱበት ሰዓት እሳቸው እንዲጠሩ የሚያደርገው መንፈሱ ነው የሚለውን ነገር ያዙልኝና ሄዶ ደግሞ የሚያጣለውም ደግሞ እሱ ነው መጀመሪያ የሚገርማችሁ ነገር አንድ ሴትዮ እንዲሁም ምን አለች ነው የሚሉት ሴትዮ ተጣልቼ ስታስታርቅኛ አየሁሽ ብላ ባለቻት በሶስተኛ ቀኗ ተጣልታ ሴትዮ ልታስታርቃት ትሄደች ተጣልቼ በህልሜ እኔ ከባሌጋ ተጣልቼ ስታስታርቅኛ እየሆሽ አለቻት ግን የሚገርማችሁ ስታስታርቃት አለ የታየው እንግዲህ ሴትዮ እንድትጠራ የተደረገው ለዛ ነው የእውነት ሄዶ መንፈሱ ሄዶ አጣላቸው ከዛ በኋላ ሴትዮዋ ግን ተለያየች ሁለት ልጆቿን ይዛ ወጣች ሌላ ቦታ ነው የምትኖረው የሚገርማችሁ በእኚ ሴትዮን የተለያየችው በቃ ይለያዩ ይለያዩ በቃ ምንም ማድረግ አይቻልም ተብሎ በሽማግሌዎች መካከል ነገሩ ጉዳዩ በጣም ክርር እንዲል አድርገው እንዲሁም አንድ ጊዜ እንደሞ እንዲሁም ምናሉ ሴትዮዋ አክስት ነው የሴትዮዋ እህት የራሷ የሴትዮዋ እህት የልጆቹ አክስት ማለት ነው አክስቴ ብላሊ ነገር ልጅቷ እህት ጭምር ምንድን የገጠማት በቃ ለምን እንደማደርገው አላቅም ከባድ የሆነ ውስብስብ ውስጥ ውስብስብ ያለ ነገር ውስጥ ገብቼ ከባሌ ውጭ ብዙ ነገር እንዳደርግ ሆንኩኝ ከዛ በኋላ ሁሉ ነገር የተከናወነው በሁለት ወር ውስጥ ነው አለች በሁለት ወር ውስጥ ከባሌ ውጪ ባሌ ወደ ስራ ሲሄድ የማረጋቸውን ነገሮች ጥሩ አደሉም አላስፈላጊ ነገሮችን ነገሮች ማድረግ ጀመርኩኝ ከዛ በኋላ ወዲያውኑ እናታችሁ በህልም የምታ ለምለው እንደዚህ የምታደረግ ብላ ስትቆጣኝ አየውኝ በሳምንቱ ደግሞ ባሌ እጅ ከፍ ያዘኝ ደረሰብኝ ነው ምትለው ያው እንግዲህ ከወንድ ጋር ይሁን በዚህ ሆና ነው መሰለኝ ያው ከባሌ ውጭ ማለት እንግዲህ ይሄ ነው ቋንቋ እንደዛ ነው ይመስለኝና ባሌ ደረሰብኝ ከዛ እፈታታለሁ ብሎ መከራከር ጀመረ ከዛ አስታርቁ ተብሎ እንግዲህ በማስታረቅ ስለሚታወቁ ሴትየዋ እህትየዋ ሲጠሩ ከሽማግሌው ጋር እዛው አንድ ሰፈር ናቸው እንዴት እንዴት ላይ እንደዚህ ታያለሽ አንቺ አትገቢውም መፋታት አለባችሁ ብሎ ይህን ቃል ተናገሩ አይ በቃ ዘመዷም እንደዚህ ከወሰነችባት ይፋቱ ብሎ ከተፋታሽ በኋላ ቁጭ ብላ ግንች ሴትዮ ልጆቿን ቁጭ ብላ ስታስተውል በጣም የደነገጠችው እንዴት ነገሩ በሁለት ሁለት ባህሪ ነው የሆነው የሌለብኝ ባህ እንዴት እንደዚህ ሊሆንብኝ ቻለ ብላ ሆኑ እየሰፋ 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 መጥቶ ሴትዮዋ በጣም ብዙ ሰዎች ነው እንትን ያሉት ለእርቅ የተጠሩት ያስታረቁበትን ቦታ አለ ካስታረቁ በኋላ ግን ምንድን ያደረጉት አንድ ቦታ ላይ የሚገርም ነው እንግዲህ እንዳይባል ሁሉንም አፋተዋል አይደለም እንግዲህ እየተባለ ያለው ያስታረቁበት ቦታ ላይ ደግሞ ለመንፈሱ የደገፉትን ነገር ልንገራቸው አንድ ቦታ ላይ እዛው ሰፈር ውስጥ ከቤታቸው ጀርባ ያለ መኖሪያ ቤት ውስጥ ነው ባልየው ምን ይፈልጋል ቡና ተፈልቶ የሆነ እንትን አለ ይሄ ሽርጥ የሚባል ነገር አለ ቡና ተጭሶ ምናምን እንዲካደምለት ይፈልጋል ሚስትየዋ ደግሞ ቤተክርስቲያን ማስቀደስ ትፈልጋለች መልካም የሆነ ቅዱስናና ንጽህና በክርስትና ኑሮ መኖር ትፈልጋለች ሰውየው ይህን ካላደረግሽልኝ ሽልኝ ውጭ ልኝ ማለት ጀመረ የሌለበትን ባህሪ ማሳየት ጀመረ ማለት የሌለበትም ባህሪ ስላቸው በቤተሰቡ በባዳም ልኮ በምናምን የታወቀ ሰው ነው ችግር አለበት ግን እሱ እንደዚያ ነገር ውስጥ አልነበረበትም ከሆነ ጊዜ በኋላ በቃ በቤት ውስጥ እንደዚህ አይነት ስርዓት እንዲፈጸምን ይፈልጋሉ ሲላት እምቢ ስትለው መደብደብ ጀመረ ቡና እንድታፈላለ የሚፈልገው ደግሞ እሷ ነው ሰራተኛ ታፍላለ ስትለ አይፈጹም አንችነሽ የምታፈልኝ ማለት ጀምረ እሽራ ሳፍራ ስትለው እኔ አላፈላም አንችነሽ የምታፈልኝ አንቺን ነው የምፈልገው ማለት የእናት የአባቴ ከራማ አንቺ ብሎ ማለት ጀመረ ከዛ በዚህ ተጣሉ መለያየት መፋታት ትፈልጋለሁ ትላለች ሚስትየዋ ነው አይደለም አባት ባልየው ነው መፋታት ትፈልጋለሁ ሲል ትውጣልኝ ሲል ረባክባክ ልጆች ወልደናል ስንት ዓመት ሙሉ አብረን ኖረን ከአስ ዓመት በላይ ኖረን እንዴት ነው እንደዚህ የምትለው ትለዋለች በፍጹም ይላል በኋላ ላይ ሽማግሌዎች ተሰብስበው እኝም ሴትየው ተጠርተው እንግዲህ አስታራቂ ናቸው በሚል ሽማግሌውም ሁሉ ነገር ተሰበሰበ ቢያንስ ወደ ስድስት ሰባት ሰዎች አሉ እዛ ሊያስታርቁ የመጡ ሰውየ ደግሞ በሰፈር ውስጥ በልማት የታወቀ ነው ጥሩ ገንዘብ ያለው ሰው ነው እና ችግራችሁ ም ሲባል እንደዚህ እንደዚህ ነው ታዲያ ምን ችግር ቆንጆ ብታደረግለትስ ቀላል ቡና ዞር ነው ከዛ ሄደሽ ቤተክርስቲያኖች መሳለም ነው ለትዳርሽ ለልጆች ስቲ የማታረጊው ነገር የለም እኔ ስንቱን ችያል እንደ ኖርኩት ብላ ምንብለው የውሸት እንትን ይላሉ በጣም ሁሉም ደነገጡ እዛ ቤት ውስጥ ያሉ ሰዎች ቆዩ ቆዩ ለይን ለምንድን ነው እንደዚህ የምትሉት እንዴ እኔ የማልፈልገው ነገር አርግ እያለኝ ነው እኔ ትዳር ላይ የምኖረው አዎ የማትፈልጊውን ነገር አርግ ተብለሽም ትኖር ያለሽ ለልጆች ስቲ ስለዚህ አሁን ሴትዮ ቡናውን አፍልተሽ ምን ብለሽ ልጆችን ታሳድግ አታሳድጊም አታሳድግም ሴት ልጅ ኮ አንገቷ ደፍታ ነው የምትኖረው ብለው ያስታረቁበት ጊዜ ያለ ግን ለልጆቻቸው መጥተው የሚመክሩት ምንድን ነው ሴት ልጅ ተጎዳች ወንድ ልጅ ጨቆናት ብለው ነው የሚናገሩት አስቡት እንግዲህ አሁን የመንፈሱ ግብር እንደሆነ ብዙ ሰው አያቅምኝ ሴትዮ ለመጀመሪያ ጊዜ ያስፈራራቸውን መንፈስ በተግባር እየፈጸሙለት እንደሆነ እሳቸው ያውቃሉ አሁን እንድትካድምለት ለባልየው እንድትካድምለት የገፋፋው መንፈስ በሴትዮ ላይ የገፋፋው መንፈስ ምን አይነት መንፈስ ነው ብላችሁ በኋላ እንግዲህ ትሰሙታላችሁ ሴትዮ ሽትልና ወደ እርቅ ትገባና ትታረቅና ቡና እያፈላችለት ሰውየውም ደስ ብሎት በትዳር እየኖሩ እያለ ከአመት በኋላ እንግዲህ እሷ ሳትፈልግ ነው አልቡ ና ከአመት በኋላ ሰውየው የቤት ሰራተኛዋ ላይ ሆኖ አጓራ የቤት ሰራተኛዋ ላይ ሆኖ የእሱ ከራማው የአባቴ እናቴ መንፈስ ነው ብሎ የሚለው አጓራና እችን ሴት እያባርልኝ እችን ሴት እያስወጣልኝ ብሎ ጮኸ መቶ የሰራተኛው እግር ስር ተንበረከከ ሰውየው ማለት ነው ጌቶች ምንድን ነው የምትሉት ለምን በእኔ ላይ ሆናቸው ወይም በሚስቴ ላይ ሆናቸው አታወርም ለምን በሰራተኛ ላይ ሆናቸው አወራችሁ ሲላቸው ሚስቴ አልተመቸችንም አተመቸን መቼም ቢሆን እኛ ንፈልጋትም ብዙ ነገር አድርጋለች እኛ ንፈልጋትም በቃ ፍታት ፍታትና ይቼ ልጅ አግባት ብሎ አጓሩ ከዛ የሚገርማችሁ ነገር አመነ በቃ ጌቶች ናቸው ወይም ደግሞ እነዚህ ትኖች የእናቴ አባቴ ከራማ ናቸው ይሄን ነገር የተናገሩት ብሎ አመነ በእርግጥም እነሱ ናቸው የተናገሩት መናፍስቶች ናቸው የተናገሩት እና ይሄን ተቀበለው ማለት ነው አመነ ስላችሁ ተቀብሎ ሚስቱን አባረራት ከነ ልጆቹ አባሮ የችኛዋን ሰራተኛ አግብተው ሁለት ወለደ እንግዲህ ይህ አራት አመቱ ታሪክ ነው ምነግራችሁ በአራት አመት ውስጥ የተፈጸመ ታሪክ እንዲህ አይነት ነገሮችም አሉ እና ሚስትያዋ ተመልሳ ከታረቀች በኋላ ቡና ስታፈላለት ተለከፈች በቃ ቤተክርስቲያን አቆመች ሽማግሌዎች አስታርቀኝ ያበላሽኝ ብላ ፕሮቴስታንት አዳራሽ ሄደች በ ኩርፊያ የሃይማኖት ኩርፊያ የሰፈር የሽማግሌ ጥላቻ አደረባት ሁለቱም ልጆቿ እዛ ከእሷ ጋር አብሮ ፕሮቴስታንት አዳራሽ ይሄዳሉ አንደኛው ልጇ የሚጠል በሽታ አለበት ምንም ፓስተሮች እጃቸውን ጭነበት ምንም ሊያድኑት ቢሞክሩ ምንም ነገር የለም ከዛች ሴትዮ እዛ ሆና ኳየር ሆነች ኳየር ታውቃላችሁ ኳር ማለት ፕሮቴስታንት አዳራሽ ውስጥ ዘማሪ እንደማለት ነው ይመስለኛል ከተሳሳትኩኝ አረጉኝ ኳየር በምትሆንበት ሰዓት እዛ ውስጥ የምትመለከታቸው እንዳለ ሴት እንትኖች ናቸው ሴት ዘማሪያኖች ናቸው አብዛኞቹ ወንዶች አሉ በእርግጥ ግን እዛ ውስጥ ራሱ ብዙ ነገር ተረድታለች ብዙ ነገር አይታለች ያየችው ነገር ምንድን ነው ስሜቷን የሚከተሉ የእሷን ስሜት የሚከተሉ ኳየሮች ነው ያየችው ምንድን ነው የእሷ ስሜት ከዚህ በኋላ ማግባት አልፈልግም በቃ ዝመ ልጆችን ልጆቼ ማሳደግ ንፈልገው መጽሐፍ ቅዱስም እኮ ይናገራል በቃ ከዚህ ጋር በፍቅር የተጣመረ በሀገባ ይመረጣል ብሎ ቅዱስ ጳውሎስ ተናግሯል በቃ ልጆቼን እያሳደግኩኝ እኔ ከዚህ በኋላ ዲያቆኖኝንም አገልገል ምፈልገው ትላለች እንግዲህ በፕሮቴስታንት እንደዚያ ነገር አለመሰለኝ የሴት ዲያቆናት ተጀምሯል መስል እንግዲህ የእሷን ሀሳብ የሚደግፉ በጣም ብዙ ኳየሮችም ሆኑ ጉባኤ የሚካፈሉ የእነሱን በፕሮግራማቸውን እዛ አዳራሽ ውስጥ ያሉትን የሚካፈሉ ብዙ ሴቶች ሀሳቧን እየተቀበሉ እየተቀበሉ መጥተው የሚገርማችሁ ይች ሴት ሁለት ልጆቿን ይዛ ፓስታር ለመሆን ነበረ ጥረት የምታደረገው ተመልከቱ እንግዲህ በእሷ ዙሪያ ብዙ ሴቶች አሉ ከዛ በኋላ የውጭ ፈንዶች ጠርተዋት ፌሚኒዝም እንትን እንድትል ይህንድት እንዴት ነገሩ እንደተቀጣጠለ ተመልከቱ ፌሚኒዝም እንድት ነው ጥረት ያደረጉት ከዛ በኋላ ወደ እኛ ቤት መጣቻለች እናታችሁነች ለዚያ በቃች እናታችሁነች ለዚያ በ ተበልሰች ብላ ተመልሽ ገብቼ መናፍስትን እንድቀበል አደረግችኝ ከዛ በኋላ ቡና ሳፈላ ነው በናፍስቶች መተው ያደሩብኝ ከዛ በኋላ ነው እንደገና መልሼ ሴታ ሴትነት እንዲህ እኔ ላይ ጥላቻ እንዲያድርብኝ ብቻዬን እንደሆን ትዳሬ እንድጠላ ምክንያት የሆኑት የእናንተ እናት ናቸው ብሎ ሲሉ ብላ ስትለን ተደባደበና ታል መተናት አልሁሉ መኪናን ሁሉ በድንጋይ ሰብረነዋል ነው የሚሉት እነዚህ ልጆች እንዴት እናታችን እንደዚህ ትናገር ያለች ብለን ያኔ እንደዛ ብለናታል በኋላ ላይ ግን እየገባን ነገሮች እየገባን ሲመጣ እውነትም በትክክል እች ሴትዮ ላይ የእናታቸው መንፈስ አርፈዋል ከዛ ትዳሯ ላይም ሄዶ እንደዚያ ነገር አርፈዋል ነገሮች እንደዚህ ሆነዋል እና እነዚህ ልጆች የእናታቸውን ፈለግ ተከትለው ሄደው ምን ሆነዋል ትልልቅ ስልጣን ቦታ ላይ ያልናገር ቤት እንደሚሰሩ ምክንያቱም ጥሩ አደለም ትልልቅ ስልጣን ቦታ ላይ ያላቸው ቦታ ላይ ያረፉት እና በቃ ከባድ ነው ብቻ ሴቶች ሴታሴትነትን ማስፋፋት ነው ማፋታት ነው ስራቸው አንዳንድ ቀበሌዎች ቦታ ይዘዋል ትዳርን ማሊያየት ነው ሊፋቱ የሚመጡ ሴቶችን ትንሽ ለማስመሰል ለመምከር ይሞክራሉ ተይ ለምደብ ትዳርሽ የምትፈች ስነሳት አርፌስ ተቀመጭ ምናም ብለው አውቀ ለመምከር ይሆኑ በቃ አስጠልቶኛለን ያገባውትም ለዚህ ለዚህ ነው ምናም ብለው የሚገርማችሁ እጅግ በጣም ብዙ ሴቶች መፍታት የሚፈልጉ ትዳር ሀብት ለመካፈል እንደሆነ ከራሷ ነው የሰማሁት እንግዲህ ቦታ ላይ የምትሰራው እሷ ነች ሀብት ንብረት ለመካፈል ሀብት ንብረት ለመካፈል ያገባሉ ከዛ በኋላ ይፋታሉ ማለት ነው ይሄ በጣም በጣም እኔ አሁን ልገልጸው ማለት ከምችለው በላይ ብዙ የነገረች ነገር አለ በዚሁ ልቋጫው ምክንያቱም ከባድ ነው ይሄ ወንድ ዛር ጥላ በሴቶች ላይ ያለው አይነ ጥላ በዚህ ዘመን እንደዚህ አይነት ነገር እንዲያስፋፋ የተደረገው በነጮች በሊዝቢያን ስልጠና የተሰጠው መንፈስ ነው እንግዲህ መናፍስትም ስልጠና ይወስዳሉ ከውጭ ሀገር አንዳንድ በዚህ ጉዳይ ላይ የሴቶች ጉዳይ በተመለከተ እንደዚህ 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 እናርግ እንደዚህ የተለያዩ ስልጠናዎችን የሚሰጡ ሴቶች አሉ በዚህ ጉዳይ ታወቁ እና ስልጠና በሚሰጡበት ሰዓት ውስጣቸው ያለው ወንድ ዛሬ አይነ ጥላም ይህን ስልጠና አብሮ እንደሚወስድ ማሰብ አለባቸው እና እሷ ምትለይ ምንድን ነው አብሮኝ መንፈሱ በደንብ ስለሰለጠን በተለይ ትል ትንሹ ህቴ ላይ በደንብ ነው የሰለጥ ጭራሽ አንድ ቀን ደብላቤ ጻፈችልኝ እኔ በዚህ ጉዳይ ላይ በቃ ሴቶች እንዲሁም ወንድ ባያገቡ ብዬ ላስተምር ለወጣ ነው ሁሉ ብላ ያች በቃ ከምን ምክንያት ስላት አውቃ እሷ ን የምትለኝ በቃ ወንዶች ሴቶች ላይ ጭቆና እያደረሱ ነው ምናምን ምናምን ብላ ልክ እናቴ የተናገረችውን ነገር ነው የነገረችኛ ለች እኔ የዛን ጊዜ የመሰለኝ እውነቷ ነበረ ፍቅረኛዋም ከድቷታል ግን ፍቅረኛ የከዳት በራሷ ጥፋት እንደነበረ አልነገረችኝ በኋላ ነው ያወቁታለች እንዲህ የተደበላለቁ ነገሮችን በሰማሁበት ሰዓት የነቃሁኝ በሆን ኖሮ አለች እያንዳንዱ እህቶችን በሙሉ እንዳለ ቁጭ አርጌ ችግሮቻቸውን በፀበልና በተለያዩ ጸሎቶች ለመፍታት ጥረት አረግ ነበረ ግን እኔ ማብሬ ከእነሱ ጋር ስጨመላለቅ የነበረው ሳናውቅናታች ላይ ያለው መንፈስ ሳናቅ ነበር እና በተለያዩ ቀበሌዎች ላይ ወንዶች ሚስቶቻቸውን መቱ ሲባል በቃ ፍቺው ያልኩበት ጊዜ አለ እንዲሁም ደግሞ እህቴም ራሱ በቀን ከሚመጣላት ሶስት አራት የፍቺ ጋር ብቻ ሁለቱን በደንብ አጋ በቃ መፍታት አለ ችግር የለውም ሀብትሽን ተካፍለሽ ገንዘብሽን ይዘሽ ልጆችን ቁጫገሽ ማሳደግ ትቻለሽ ምን አጨቃጨቀሽ ብዬ ያልኳቸዋሉ ብላ ነው የነገረች እህቷ የነገረቻት እና እንደ ጨዋታ ማታ ማታ ሲገናኙ ዛሬ በጣም ብዙ ነው በዚህ ሳምንት ማ ቢያንስ ወደ አስር አይሆንም ያለያየሁት ምናምን ነው የሚሉት በቃ ያወራሉ እና እንዲህ አይነት ናቸው በቃ ሲያወሩ እና ትልቋ ግን ማስተዋል ጀመረች በቃ ትልቅ መቼም ትልቅ ነው ብዙ ጊዜ ትንሹ ልጅ የሚለውን ያባ ግርማን ትምህርት ሰምታችሁታል አይደለም። ትንሹ ልጅ የጠፋው ልጅ ማለት ነው ትንሹ ልጅ የሚገርም ትምህርት አለ እሱን ትምህርት አዳምጡት ውስጥ ብዙዎቻችሁ ትንሹ ልጅ የሚል ትምህርት እና የቤቱ ትንሾቹ ልጆች በጣም ጥፋት እያጠፉ ብዙ ጥፋት አጥፍተው ሲሉ ትልቋ ልጅ ደግሞ ማስተዋል ጀመረች ነገሮች ምንድን ነው ወደ ምንድን ነው የሚሄዱት ብላ ወደ እናቷ ሄዳ ስታናገር ማየ ረ ምንድን ነው የተማር ነው ትምህርት እኮ አንቺ ተማሩ ያልሽን እኮ በዚህ በዚህ አልነበረም ሰ ዘሩ ይዘመበይ ባክሽን ይሻላቸዋል ምን አግብታችሁ ወልዳችሁ ስ ቢሆን ወንድ የምትወልዱ ነገ እናንተን የሚደበድብ ነው የሚሆነው ምናምን ይላሉ እና ሴትዮ አለካ ከሰው ባህር ወጥተው ሌላ ነገር እንደሆኑ ነው የተረዳችሁ ከዛ እስቲ የጸበል ሄድ እንጠመቅ አሞኛል ብዬ በራሴ በመመኝ ሰበብ የሚወስድ ኳታነች እናቷን ከዛ አውቄ ጋቢ ለብሼ ንጠና ለብሼ እናቴን እኔ አሞኛል ብዬ ወስጃት ከዛ በኋላ ነው እሷ የጮሆቹ ነው የምትለው ይህን ሁሉ መነግራችሁን በሙሉ እንዳለ የለፈለፈው እዛ ነው ጸበል ቦታ ላይ ነው ከዛ በኋላ ማለት ሁሉንም ነገር አለ የተፈለፈው በቃ ወንድ ዛሬ አይነት ለሆኑ በእርቅ ሰበብ ብዙ ሰዎችን እንዳጣላ እንዳለያየ እገላት አለው ብዬ ስላት እገላቸዋለሁ ልጆችን ብዬ ስላት ችግር የለው ልጆቼን አትንካ እንጂ የፈለግከውን አደረግላ ለውላ ታዘዘችኝ የያዘዝኳትን በሙሉ አድርጋልኛለች ተበቃኛለች ከዚህ በኋላ ልገላት ነበረ ፈረሴን ልሻኛት ነበር ሐሳቢ ምናምን ይላል እና ከዛ በጊዜ ለእናት የደረስኩላት ነው የምትለ ከጸበል ከወጡ በኋላ ልጅቷ እናቷን ቁጭ አድርጋ ማናዘዝ ጀመረች ማየ እንደዚህ እንደዚያ ነገር ሰምቻለሁ ምንድነው ነገርኝ ብላ ሞባይሏን ሪካርድ እያደረገች ቁጭ አርጋ እናቷን አናዘዘች ደግሞ የሚገርማቸው የሞባይሉ ድምፅ ጥርት ያለ ነው እኔ ድምፁን እንዳላመጣው ጥርት ያለ ድምፅ ስለሆነ ሴትዮ ማን እንደሆኑ እንዳይታወቅ ስለፈለኩኝ ነው ከዛ በተረፈ የታሪክ ወደ እናንተ ሲደርስ በጣም እጅግ ደስ ብሎኛል ምክንያቱም ፌሚኒዝም የሚስፋፋው በመናፍስት ማሰራር ጭምርና እንዲሁም ደግሞ በትክክል የውጭ ፈንድ ግፊት እንዳለበት እንድታውቁ ስለምፈልግ ነው ሴታ ሴትነት ወይም ሴቶችን ስልጣን ላይ የማስቀመጥ ሴቶችን ከፍከፍ የማድረግ ከወንድ ለየት ያሉ ሆነው እንዲታዩ በማድረግ ሌዝቢያንነትን የማስፋፋት ሚስጥር ሴራ ስላለው ነው ማለት ነው እና እኚህ ሴትዮ ቁጭ አድርገው ለልጃቸው ይመክሯታል ከዛ በኋላ እንግዲህ ከግድለኝም ይግደለኝ ከዚህ በኋላ እናንተም ጸሊው ጾሙ ስገዱ እኔም የማቀው ነገር የለም ከዚህ በኋላ ራሳችሁ እንችላችኋል ህፃን እያላችሁ እንዳይገላችሁ መጥቶ እንዳያንቃችሁ ፈርቼ ነው ይ ያደረግኩት አሁን ግን ራሳችሁ እንችላችኋል አንገታችሁ ላይ ማተባለ እምነታችሁን ተጠቀሙበት እኔ የማቀው ነገር የለም እያሉ ሲናገሩ ደም መጥፋት ጀመሩ ካፋቸው ደም ይወጣል በቀ ደም ይተፋሉ ጸበል በተደጋጋሚ ስድስት ወር ሰባት ወር ተመላለሱ ይሄ ደም የሚያስተፋቸው ነገር ቆመ ጦጦ ኪዳን እናቴ እናቴ ያለችበት ጸበል ማለት ነው በጣም የሚገርማቸው በዚህ አጋጣሚ ቤት እንደደረሰኝ አላወኩም ነበረ ኮንዲሚኒም ቤት ከዛ ዘጠና ሰባት ዓመት ምረት ነው የተመዘገብኩት ከአስር ዓመት በኋላ ቤት ደርሰዋል ብሎ ሲነግሩኝ ረኔ ቤት እንጃ መች የተመዘገብኩትን ያልኳቸው ቤተሰቦች ዜ የዛሬ አስር ዓመት እንዴ ታዲ የዛን ጊዜ ኮን ብር አልቆጠብኩበት ምን አላልኩኝ ስሜ ብቻ ነው ያለው ስል አሁ እንደዛማ ከሆነ በጣም ይገርማል እግዚአብሔር እንዴ ከዛ ይገርማቸኋል እኔ ቤት የለኝም እናቴ ሆይ ባክሽን ቤት ስጭኝ አንዱ ቤት ስንገባ ቡና በር ላይ ቁጫ ጋ ምትከድም አንዱ ቤት ስንገባ ችግር ያለባቸው የሚጣሉ የሚነጫነጩ ምናልባት ሁለት ሰዎች ቤት ነው ወደ መጨረሻ አካባቢ መልካም የሆኑ ሁለት ሰዎች ቤት ብቻ ነው አጋጠመኝ መልካም ስለ መልካምነታቸው ስማቸውን ጠቅሳለው እትየ የሚባሉ ወደ ሳሪስ አቦ አካባቢ ያሉ መልካም በጣም ጥሩ የሆኑ አከራይ ነበሩኝ እንዲሁም ደግሞ ሳሪስ አቦ አካባቢ መልካም የሆኑ ጥሩ የሆኑ እናት ነበሩ አደይ የሚባሉ እናት ነበሩ እሳቸው አከራይተውኝ ከእሳቸው ቤት ነው ግን በቤት ኪራ ተሰቃይቼ በነበርኩበት ሰዓት እነ ቤቴ ወይ ባክሽ ቤት ሲጭ ብዬን ጦጦ ኪዳን ምረት ለምኛት ነበረ የሚገርማችሁ በኪዳን ምረት ቀን የለመንኳት ኪዳን ምረት በ16 ነች እና የቤት ቁጥሬ የደረሰኝ ቤት 16 ሆኖ አላገኘትም መሰላችሁ እና እንዲ እንዲ ይነት በጣም ተመሳሳይ የሆኑ በ16 አራት ነገሮች ተፈጽመውልኛል ወደ ዋናው ሀሳቤ ስመጣ እኚህ ሴትዮ እዛ ጸበል ሄደው ተጠብቀው ነው መንፈሱ ሙሉ በሙሉ በቁጥጥር ውስጥ የዋለላቸው ታሪካዊት ቤተ ክርስቲያን ናት ስለ ጸበሉን ብዙ ተአምራለ እዛ አካባቢ ላይ መስማት ትችላላችሁ ዋናው ሀሳቤ እንደቅቄ ሌላ ቦታ እንዳልሄድ ነው ከዛ የሚገርማችሁ ነገር እኚህ እናት ልጆቻቸውን ለኪዳን መምረት አሳልፈው ሰጥተው ይህን ተናግረው ህይወታቸው አለፈ በቃ ደክመው አረፉ እንደ ማንኛውም ሰው ደክመው አረፉ ስጋ ደሙን ተቀብለዋል ይቅርታ ቡልኝ ነጭ ልብስ ገዝታላቸው ስጋ ወደሙን ተቀብለዋል ከዛ እናታቸው ካረፈች በኋላ ወደ እህቶቹ አዞራ ልትመክራቸው ብትሞክር በፍጹም የእናታችንን አላማማ በተግባር እናስፈጽማለን ምትሄድን አንሰማን ብለው ሌዝቢያን የሆኑ እህቶችም አሏት ሁለት እህቶቹ እንግዲህ ቅድም እንደነገርኳችሁ እነሱን ለመመለስ የማታረገው ጥረት የለም የማታረገው ጥረት ብትሞክር ብትሞክር እምቢ አላት መጨረሻ ላይ ወደ መጣች ወደ እኔ መጣች እንግዲህ አሁን ወደ ታሪኮች ውስጥ ልገባ የቻልኩትም ስለ እህቶቿ ስትል ትምህርቶችን ሰምታ እንድቀላቀልና አድርጌ እዛ ቦታ ላይ የእኔን ምገዛ ፈልጋን የገባችው እኔ ምንም ላገዛት አልቻልኩም እህቶቿን ላናገር ስሞክር ምራቋንዋ ጠግቤ ጥቅ ያለችብኝ እህቷ በጣም ከባድ ነው መንፈሱ ወደ ልጆቹ ማለፉ ነው ግን የተረዳሁት ምክንያቱም ሴትያዋ ሲቆርቡ ወደዛን ያረፈው በዚህ አጋጣሚ የምነግራችሁ ጥንቆላ ይጠነቁሉ የነበሩ እናቶች ወይም አባቶች ጥንቆላቸውን ትተው ሲቆርቡ ሊያደርጉት የሚገባ አንድ ነገር ነበረ እሱም ንሳ አባቶቻቸው ጋር ሄደው አባቴ ንሳ ስገባ ስጋ ደግሞ ስቀበል እኔ ላይ የነበረው መንፈስ ጣዖት ሲያስመልከኝ ወይም ደግሞ ጨሌ ሲያስዳብሰኝ አቴት የሆን ሲያስነካኝ የነበረው መንፈስ ወደ ልጆች እንዳሄድ እሰሩልኝ ማለት ነበረባቸው አባቶችም ደግሞ ይህን ሲሰሙ ማሰር ነበረባቸው ዝም ብሎ ንስ ተቀብለው ስጋው ደሞን ሰጥተው ሴትያን ብቻ መቀደስ አልነበረባቸውም ለምን መናፍስት ማረፊያ ይፈልጋሉ ሴትዮዋ ልትቆርብ ንሳ ልትገባ እንደሆነ ሲያቅ መንፈሱ ወጥቶ ወደ ልጆች ነው የሚያደርጉ ብዙ ጊዜ እናት ከቆረበች በኋላ ልጆች ላይ የማረፍ አቅም እንዳለው በራሳችሁ በቤታችሁ ማወቅ ትችላላችሁ ቤተሰባችሁ አይታችሁ ማለት ነው ቤተሰብ ውስጥ አንዳንድ ጊዜ ከቆረቡ በኋላ ልጆች ላይ የሚታዩ ባህሪዎች አሉ ልጆች አስቸጋሪዎች ይሆናሉ ሀብት ንብረት እንካፈል ውርስ እንካፈል ይላሉ ቤቱ ይሸጥ ይላሉ የእናትና የአባትን ሞት ይናፍቃሉ እንደ መቼ ነው ማየ የምትሞተው ብለው ወይም አባየ መቼ ነው የሚሞተው ብለው ይናፍቃሉ መናፍስቶቹ ቤተሰቡ መበታተን ነው የሚፈልጉት እንደገና ሴት እናት ወይም አባት ከቆረቡ በኋላ ልጆቹ ቤት ውስጥ መቀመጥ አይፈልጉም የብቻቸውን ቤት መያዝ ነው የሚፈልጉት እንዴት ነው አላደለ ግቢ ውስጥ የራሳቸውን ክፍል ሰርተው መቀመጥ ከቤት መውጣት መበታተን ምናምን እንደዚህ ነው የሚፈልጉት እና ይህ የመንፈሱ ባህሪ ነው ለምን እነሱ ላይ አርፏል እና እኚህ ሴትዮ ከሞቱ በኋላ ወደ ልጆቻቸው ያረፈው መንፈስ ዘመናዊ ሆኖ ስልጠና ወስዶ የነጮችን ሀሳብ አራማጅ ሆኖ ዛሬ በጣም ከባድ የሆነ አስቸጋሪ የሆነ ነገር ውስጥ ገብተናል ተመልክታችሁ ከሆነ በቴሌቪዥን ላይ ትልልቅ ትልልቅ ስልጣን ቦታ ላይ የያዙት ሴቶች ናቸው እሳየው ጥሩ ነው መልካም ነው ኢትዮጵያ ለሴቶች ቦታ በመስጠት የታወቀች ናት ብዙ ሴት ነገስታቶቻችን ሳባ ንግስተ ሳባ ንግስተ አዜብ ህንደኬ ምናምን እየተባሉ የሚጠሩ እስከ ቅርብ ጊዜ ድረስ ብዙ ሴቶች አሉ የአጼ ሚኒሊክ ልጅም እንዲሁም የእሳቸው ቤተሰቦችም ሴቶች በጣም ብዙ ቦታ ላይ ከበስተጀራም ፊትለፊትም ሆነው ስልጣን ይዘው አገርን ሲመሩ ነበረ በየቤተ ክርስቲያኑ ብትመጡ አንዳንድ ዲያቆናትን የሚያስተምሩ ሴቶች ኤኒታዎች አሉ ሴቶች መምህራን የዲቁና ትምህርት ያሰለጠኗቸው ዛሬ ዲያቆን የሆኑ ወንዶች በሴቶች የተማሩ አሉ ወደ ጎንደር ወደ ጎጃም አካባቢ ቴሉ ጥሩ ጥሩ አሪፍ አሪፍ መምህራን አሉ ቤተክርስቲያን ለሴቶች አንድም ቀን ነፍጋ አታቅም መዘምራን አሉ ሴቶች እንድትዘምር ተፈቅዶላታል ምንም የተከለከለችው ነገር የለም ይሄን አስተውዱ ግን ልክ ምንም ነገር እንዳልተደረገ መጽሐፍ ቅዱስ ሴቶችን እንደጎዳ አድርጎ በአለም ላይ ቤተክርስቲያን ሴቶችን ጨቁናለች ካህናት አባቶች እንዲሁም ደግሞ የኢትዮጵያ ባህሏ ም ሁሉ ነገሯ ሴቶችን ጎልቷል ብሎ ሙሉ በሙሉ ሀጢያትን ለቤተክርስቲያን ሰጥቶ ለኦርቶዶክስ ተዋህዶ ቤተክርስቲያን አስረክቦ ቤተክርስቲያን መወንጀል ከማን መጣ ብላችሁ ስታዩ ከመናፍስት እንደሆነ የምትረዱት አሁን ነው ስልጣን ላይ የተቀመጡት ሴቶች ሴቶቻችን ኢትዮጵያን ከፍ አድርገው ቦታ ሊሰጧት ማሰባቸው መልካም ሆኖ ሳለ ወንዶች ከስልጣናቸው እየተነጠቁ አብዛኛውን ስልጣን ለሴቶች መስጠት ማለት ግን በዚህ ዘመን በተለይ ለፌሚኒዝም ቦታ መስጠት ለነጮች አሰራርና ለነጮች ተጽዕኖ መገዛት ነው ግብረ ሰዶማውያን በዘረኝነት በሌዝቢያንነት በተለያዩ የፖለቲካ ስልጣን በተለያዩ ነገሮች ቦታን ስልጣን መያዝ እንደሚያስቀጣ ግን አላወቁም እግዚአብሔር እንዴት አድጎ እንደሚቀጣ ማለት ነው በዘረኝነት ስልጣን መያዝ በብሄር ማለት ነው ማቴዎስ ንጌል ምዕራፍ 24 ቁጥር 8 ላይ ህዝብ በህዝብ ላይ ላይ ይነሳል ያል ህዝብ በህዝብ ላይ ማለት ዘረኝነትን ነው ፍቅር በሰዎች መካከል ትቀዘቀዛለች ሲል በትዳር ላይ ያለውን አሁን የምታዩትን የፍቺ የምኑ የምኑ ጉዳይ ነው በእናትና በአባት መካከል በልጆችና በቤተሰቦች መካከል ከባድ የሆነ ችግር ይነሳል ማለት ነው እና እነዚህ ሴቶች በስልጣን ቦታ ላይ ተቀምጠው የሚሰሩትን ስራ አስተውሉት እና ወደ ዋናው ታሪክ ስንመለስ ከሁለቱ ሌዝቢያን መካከል አንደኛዋ ልጅ እጅግ በጣም ትታመማለች ሴትዮዋ እንደተናገሩትም ከሆነ ደግሞ ምንድን የተፈጠረው ያኔ በፊት ቡና እያፈሉ እያለ መንፈሱ መጥቶ ቡና አብሯቸው ይጠጣ በነበረበት ሳት ሳይሆን ከዛ በፊት መንፈሱ የእናትሽ አባትሽ ከራማነኝ ገብሪልኝ ከማለቱ በፊት ልጇ ታማባት ስለተስላ ለቅዱስ ሩፋኤል ፈውሶላት ነበር አድኖላት ነበረ እና ልጅ የስለት ልጅ ናት የስለት ልጅ ናት ግን ሌዝቢያን ሆናለች እግዚአብሔር በስፋ ላይ ስራ ሊሰራ ስለፈለገ ቤተሰቡን በሙሉ ሊጎበኝ ስለፈለገ ምንድ የተፈጠረው ትታመማለች ከባድ ህመም ትታመምና አሁንም እንደናቷ ጸበል ቦታ ትወስዳታለች ኔሉ ሰዲስ ስትላት አይሆን አልሄድም ብላ በስንት መከራ ይወሰደቻት ጸበል ቦታ ስትሄድ እዛውን ጦጦ አሁንም ጸበሉ ሲነካት መንፈሱ ይያዛል ግን አላወራም ብሎ አሁን ልጉም ያደርጋል። ለምንድን ነው ማታወራው ሲባል እኔ ከባድ ተልእኮ ያለኝ መንፈስ ነኝ አላወራም ብሎ አፉን እንደዘጋ እስከዛ ድረስ አሁን እንደዛ ያለው ግን ልጅቷ ንስሐ ገብታ ስጋው ደግሞ ተቀብላ የሚገርማችሁ ፍቅረኛ ይዛለች አሁን ወንድ ወንድ ፍቅረኛ የእግዚአብሔር ስም የተመሰገደ ይሁን ሴቶች በዚህ አጋጣሚ ያው ባላችሁበት ቦታ ሆናችሁ ልል ብትሉ ደስ ይለኛል ምክንያቱም ለዝቢያን የሆነች ወንድ ትጠላ የነበረች ሴት አሁን በጸበል ምክንያት ንስሐ ገብታ ቆርባ እሷን የሚመስል ፍቅረኛ መያዝ ማለት ትልቅ ነገር ነው ልጁ ስንበት ተማሪ ነው እዛው አካባቢ የሚኖር ልጅ ነው እነሱ ሰፈር ማለት ነው በጣም ጎበዝ ልጅ ነው ያቃል ችግሯን ሌዝቢያን መሆኗን በአንድ በኩልም ደግፎታል ሌዝቢያን እንደነበረች ሲያስበው ዝም ብሎ ወንድን መራቋ ከዝሙት የተወሰነ ጊዜ እንድትርቅ አድርጓታል ብሎ የሚያስበው በራሱ አመለካከት መልካም ነው የሚገርማቸው የምራ ራሴ እንደዚህ አይነት ነገር አጋጥሞኛል እኔ ላይ የነበረችው አይነ ጥላ ገና መምር ግርማ ጉባኤ ላይ በነበርኩበት ሰዓት መተቱ ሳይሄድ ሌሎቹ ሌሎቹ ትናንሽ መናፍስቶቹ ልክስክሶቹ ይሄ በመዱ በምኑ የሚልከሰከሰው ቀሽሞቹ መንፈሶች ሳይሄዱ አይነ ጥለዋ መጀመሪያ ቶሎ ይሄዳለሁ ማለቷ ይገርመ ነበረ ነው እና መምር ራሳቸው እኔ አይነ ጥሏ ቀድም የሚሄድ ይፈልጋሉሁ ሽባ ሆኛለሁ በቁርባን በምን በምን በቃ ሽባ ሆኛለሁ ብሎ ያለበት ጊዜ አለ እና አይነ ጥለዋ እኔን ወንዶችን ሴቶችን እንዳልቀርብ አድርጋ በጣም ብዙ ችግሮችን ፈጥራብኝ እንዳይኑ አፋራስ መስላ በሲስተም ነው ግን ሴቶችን እንድርቃቸው ያደረገችኝ ግን ዞሮ ዞሮ በተክል እንዳገባ ምክንያት ወይም ደግሞ በቁርባን እንዳገባ ምክንያት ሆነችኝ መንፈሱ ከመያዙ በፊትም ከተያዘ በኋላ እግዚአብሔር ጠብቆኛል በሰኔ ጎለጎታ ምክንያት ማለት ነው ይችም ልጅ ልክ እንደዚሁ ፌሚኒዝም ወይም ሴታ ሴትነትን የምትከተል ወንዶችን የምትርቅ በመሆኗ ሌዝቢያነትን ብትል ህጓም እንትን ቢል ግን ዞሮ ዞሮ የሌዝቢያን መንፈስ ውስጧ ቢኖርና ከሴቶች ጋር የተለያየ አስቀያሚና ና አስጠሊታ ነገሮችን ብታደረግም ዛሬ ላይ ግን ይህን ማድረጓ ፍቅረኛ በመያዟ ቤተሰብም ልጁም ሁሉም ደስተኞች የሆኑት ለፍቅርም ወንድ ለማፍቀርም የመጀመሪያው ፍቃኛ የሆነው ለወንድ የመገዛት ወይም ደግሞ ሀሳቡን የመቀበል የመጀመሪያ ሆነው በሁሉም ነገር ድንግል የሆነችው እች ልጅ በስጋዋ ብቻ ነው ድንግል ያልሆነችው በነገራችን ላይ ድንግል የወሰደችው ሴት ናት የዚች ልጅ የወሰደችባት ያው እንዴት ሊሆን ቻለ ብላችሁ ተወያዩበት ከባድ ነው የሚሆነው ከባድ ነው ብቻ ዞሮ ዞሮ በቦርሳ ውስጥም ብዙ ነገሮች ተገኝተው ያንን ነገር መዝሙር ዘጠናና መዝሙር ሀ ሁለትን ጸልየው ልክ አንድ የሆነ መርዝ ወይም የድግምት እቃ የተቀበረ መተት ስታገኙ መዝሙር ሀ መዝሙር ዘጠናን ጸልያችሁ ጸበል አርከፍክፋቸው እንደምታቃጥሉት ማለት ነው ቤንዚን አርከፍከፋችሁ ምን ያንን ድግምት እንደምታቃጥሉት የዚችም የሌዝቢያኗን የኃጢአት መስሪያዋንም ልክ እንደዛ ነው ያቃጥሉት ምክንያቱም የድግምት ስራ ነው ማለት ትችላለች የነጮች በትውልዱ ላይ ያመጡት የድግምት ስራ ነው እኛ አልገባንም እንጂ እና ቺ ልጅ በኋላ ላይ ጠቋመች የቴት ቦታ ላይ ይሄ የሆነ የወንድ ብልት የቴት እንደሚሸጥ ጠቁማ ተሰብስቦ በፖሊስ ነው የተሰበሰበው በነገራችን ላይ ፖሊሶችን በዚህ አጋጣሚ ያመሰግናሉ ምንም እንኳን መንግስት ይህን ህግና ስርዓት ባያወጣም ግን ፖሊሶቹ በራሳቸው ተነሳስተው ታሪኩን ሲሰሙ አዝ ነው ሄደው ከየቡቲኩ ህጋዊ የሆነ መታወቂያቸውን እያሳዩ ሰብስበውት አቃጥለውታል እና እንዲህ አይነት ነገር የሚያደርጉ ፖሊሶች የሌዝቢያን ና የግብረሰው ድም ጥላቻ ያለችው ፖሊሶችን እግዚአብሔር ልቦና ሰጥቷቸው ይሄን ነገር እንዲያስተውሉ ስላደረጋቸው እጅግ በጣም አመሰግናለሁ ወደ ዋና ታሪክ ስንመጣ ይቺ ልጅ ፍቅረኛ ከያዘች በኋላ የተቸገረችው ወንድን አቅፎ መተኛት ነበረ እንደምንም ብሎ እንግዲህ አለማምዶ ይሄ ልጅ በጣም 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 ትልቅ ሙከራ በቃ በጣም ከባድ የሆነ የህይወት አጋጣሚዎች ያሳለፈው ከእሱ ጋር አንድ ቀን እንወያያለን ብዬ አስባለሁ ደስ የሚል ልጅ ነው ምንም እንኳ ሰንበት ተማሪ ቢሆንም ይሄን ነገር ቢጋፈጠውም ግን ደግሞ የገባው የከተማ ልጅ ስለሆነ መልካም የሆነ ኑሮ ለመኖር በቅቷል ስለ ሲል የሚገርማችሁ ለሷ ሲል በተክልል አላገባም እሷ ስላልሆነች በአለማዊ ጋር ብቻ ነው ያገባው ይሄ ምናልባት ጥሩ ላይሆን ይችላል እኔም ራሴ ያልደግፈውም ግን አንዳንድ ጊዜ ለፍቅር የሚከፈል መስዋዕት ነው ብሎ ነው የሚያስቡት ያው እንግዲህ ሀሳቡን እንደግፋለን አንዳንድ ጊዜ ሰንበት ተማሪዎቹም ሆነው አቋማቸውን ወደ አንድ ቦታ የሚያዘነብሉ ይኖራሉ ለቃሉ ሳይሆን ለምድራዊ ፍቅር ብለው የሚያዘነብሉ ይኖራሉ በቁርባን መግባት ይችል ነበረ ግን በአለማዊ ሰርግ ያደረገው አሁንም መጋባት ይችላሉ በነገራችን ላይ በቁርባን በዓለማዊ ሰርግ የተጋባችሁ ባልና ሚስቶች የመናፈስ ሚስጥር ከገባችሁ በኋላ መንፈሳዊ ሆኑ ጥሩ ነገሮችን ካወቃችሁ በኋላ ጋብቻችሁን እንደገና በቁርባን ማድረግ ትችላላችሁ መልካም ነው ችግር የለውም ቤተሰቦቻችሁን ሰብሰብ ባርጋችሁ ዛሬ እናንተ ለምን ድጋሚ በቁርባን አንጋባም ብላችሁ ሄዳችሁ ካባ ለብሳችሁ ቆርባችሁ ወደ ቤት መታችሁ መልካም የሆነ የውጊያ ዘመን ማሳለፍ ትችላላችሁ ድጋሚ መንፈሱ መጥቶ እንዳይፈታተን ማለት ነው ይህችታችን በትዳር ህይወቷ መልካም የሆነ ነገር እንዲገጥማ መኝ የፍቅር ህይወት ውስጥ ነች ያለችው እጁን ትከሻዋ ላይ ጣል ሲያደርግ ደንግ ብድግ ብድጋር ጋር በኋላ ላይ ግን ቀስ ብሎ እየሳቃ አውቆ እያባበለ እንትን እያለ እያባበለ ነው ቀስ እያለ የሚያቀርባት እና አግብቻ ነው የሚለው እሱ በቃ ተጋብተናል ምንም በፍቅር ውስጥ ብንሆንም አግብቻ በቃ አብረ መኖር ጀምረናል ነው የሚለው መልካም ወደዚህኛው ታሪክ ስንመለስ ትልቁ አህታቸው መምንኮስ ነው የምትፈልገው የሚገርማችሁ አለም በጣም አስጠልታ ነው ይህን ያክል እድሜ ስኖር ወንድን እንዳልቀርብ አድርጋ እናቴ ስላብኛለች ከዚህ በኋላ እንዴት ነው ወንድ ቀርቤ ገና ከወንድ ጋር እንትን ብዬ ስትል ኖ አደለም ተረጋጊ ቆይ ብዬ ይችል ልጅ ምን ብዬ መከርኳት ይሄ የገዳም ህይወት የሚያስመኝ ግን እግዚአብሔር ጸጋውን ሳይሰጥ ማለት ነው አንዳንድ ገዳማውያን አባቶች አይታችው ከሆነ ወይም መነኮሳትም የሆኑ ሌሎችም ገዳም መግባት ትፈልጋል ብሎ በስሜት ባላቸው ሲፈታቸው ትዳራቸው ሲናጋ ተናደው በስሜት በቁጣ ተነሳስተው ወደ ገዳም የሚገቡ እናቶችና አባቶች ወይም ወንድሞች አሉ ይህን ግን የሚያደርግ የጠቋር መንፈስ አለ ገዳም ለገዳም የሚያዞር ካመነኮሰብ በኋላ መልሶ እንደገና ከምኩስና ማይጠበቅ ወይም ደግሞ ከገዳም አባቶች ወይም ከገዳማ ህይወት ማይጠበቅ ስራ እያሰራ ህይወትን የሚያበላሽ ጠቋር የሚባል መንፈስ አለ ደፋር መንፈስ ይህንን ከአባታችን ከመላከ መንክራት ከመምር ግርማ ተምረናል ይህን ነገር ነገርኳት የገዳም ህይወት በጣም ትፈልጋለች ብዙ ጊዜ የገዳም ታዘወትራለች በቃ ሀሳቧ ሁሉ ያንን ነው የምታተኩረው ግን መነሻዋ አይደለም መነሻዋ ቅድም እንደነገርኳችሁ ነው ይህን እንድትመኝ ያደረጋት ፍጹም ጸጋዋ ሆኖ ሳይሆን በውስጥ ያለው የቤተሰቦች መንፈስ ስለሆነ ነውና ፈትሽ ራስሽን አልኳት ሰገደች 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 የቤት ውስጥ ቢያንስ ለስምንት ወር ነው ለሰባት ወር ያክል ተከታታይ ያሉትን ጾሞች እየጾመች ሰገደች መጨረሻ ላይ ልክ ቡና ሲፈላ እንደሚያጓራ መንፈስ ማጓራት ጀመረች እኔ እንዲያውም ረስቻት ነበር ልጅቷል ረስቻ ስላችሁ በቃ መክርያት አለው ታሪኳን ነግራኝ አንዳንድ ነገሮችን እንትን ብለን ይህን ነገር በአጀንዳ ላይ አስፍሬው ዛሬ ለእናንተ የተረኩት ውጤቱን ስላየሁት ነው እና በአጀንዳ ላይ ያሳፈርኩት እንዲም አይነት ገብር የሚፈልግ መንፈስ አለ ትዳር የሚያልያይ በየቤቱ ጌድሽ የሚል ግብር የሚፈልግ መንፈስ አለ የነጮችን አላማ የሚያስፈጽም መንፈስ አለ ብዬ በአጭሩን የዘጋውት በአንድ ገጽ ዋና ዋና ሀሳቡ ማለት ነው ግን እች ልጅ አጓራ ከዛ እንደምንም ብላ ስልክ ደወለችልኝ እንደዚህ እንደዚህ እያደረገ ምስትለኝ ጊዜ እኔ አጋጣሚ ለወንጌል አገልግሎት ጅማ ውጥቼ ነበረ ለስብከት ማለት ነው ጅማ አንድ ማህበር ጠርቶኝ የጉዞ የአውቶቢስ ላይ እያስተማርኩኝ እንድንሄድ እንደዚህ እንደዚህ እያደረግን እየተማማርን እየሄድን ጉዞ ታቃላቸኋል ልማ አውቶቢስ ውስጥ ስብከት አለ እሱን እሱን እያስተማርን ነበር ቶሎ ድረስልኝ ስትለኝ በጣም አዘንኩኝ ምንም አድረግ አልቻልኩም ከህዝብ መካከልም ነበርኩኝ አይዞሽ ጸሊ ስገዢ ፀበል ራስ ሽ ኣድርጊበት ሰደ ጎለጎታ ፀልየሽ ኣና ላይ ከፍክፍ ይበት እሺ ብላ በቃ ተስፋ ቆርታ ሰኔ ጎለጎታ ፀልያ አናቷ ላይ ስታፈስበት ሚገርማቸ ከጭንቅላቷ ላይ እንደ ጢስ እንደ እንፋሎት የመሰለ ነገር ሲወጣ ይታየኝ ነበራለች ሰነ ጎለጎታ ፀልያ በብርጭቆ ሃ ድርጋ ኣና ተባላይ ኣፈሰሰች ፀሎቱን የፀልየችው በብርጭቆ ቅርባ ነው ከዛ አናቷ ላይ ያን ነገር አፈሰሰችበት በኋላ ምን ሆነ መንፈሱ ከጭንቅላቷ ላይ ብን ብሎ የወጣው ብን ብሎ መንፈሱ ከወጣ በኋላ እሺ አሁንስ ገዳም ት ትፈልጊያለሽ የሚል ስሜት መጣ በውስጧ ሀሳብ ፍላጎት አሁንስ በመንኮስ ትፈልጊያለሽ ጸጋሽ አይደለም ብሎኝ የሆነ ነገር ጠፋለች በልብ ውስጥ ነው ግን በድምፅ አይደለም በልብ ውስጥ ነው ያሰበችው ጸጋሽ አይደለም በመንኮስ አንቺ ማግባት እንደገና ደግሞ አንድ ልጅ ብቻ ነው የምትወልጁ እሱ ልጅሽን በስርዓት አሳድጊው ነው የሚላት የሚገርማችሁ አሁን የአንድ አመት ልጅ አድርሳለች አግብታ ማለት ነው ሰርግ ምና የሚባል ነገር አልፈልግም በቃ እኔን ማግባት የሚፈልግ ሰው ካለ ባከናገነኘኝ ያለችኝ እኔ የማቋ ነገር የለም እንደዚያ ነገር አልችልበትም ይቅርታ አርግልኝ አልኳት እና አጋጣሚ የሆነ በስራ ቦታዋ ላይ በእንደዚያ ነገር የተጠማ ማለት በቃ ትዳር የተጠማ ጥሩ ሰው ነበረ አገባችው ከዚህ በፊት አግብቶ የወለደ ሰው ነበረ ፈቶ ክፍል ሀገር ትቶ ነው የመጣው ሄዳ አረጋገጠች ሚሱን ተሳፍራ እዛ ድረስ ሄዳ ባልሽ እኔን ሊያገባኝ ይፈልጋል አንቺስ ቤት ነው ስትላት አራኔ ሌላ አግብቻ ያለው ትዳር ለኝ ያለት ከፈለግሽ አግቢ አለቻለት ድረስ እንዲህ አይነት የማጣራት ስራ ራሱ እንደ መንፈሱ ያስለመዳቸውም ነው ብዬ ድረስ በጣም ጥሩ የማጣራት ስራ ነው የሰራችው ምክንያቱም ድጋሚ ሌላ ጭቅጭቁስ መግባት ስለማትፈልግ ነው እና አንዳንድ ጊዜ አንዳንድ ሴቶች በጣም አደንቃቸዋለሁ ዘያቸው ሲስተማቸው የሚያደረጉት ነገር በጣም ደስ ይለኛል እና ብልሀት ከሴቶች ነው የሚገኘው ይባላል እውነት ነው እና ሄዳ አጣርታ ጨርሳ ምን ብላ በቃ መሰግናበ ልጆቹን ስማ መጣች ከዚ አይን ፎቶ ተነስታ አሳየችው ደነገጠ እንዴት ነው ምንድን ነው ጊዜ አንተ ኔ ልታገባኝ እንደምትፈልግና እንደማትፈልግ ማጣራት የምፈልገው ከአንተ አይደለም ከሚስትህ ነው ብለ ጨርሸ የመጣሁት አሁን ልታገበኝ ትችላለህ ብላ ነው አግብታው የወለዱትና በጣም ደስ ይላል ግን አሁን ጸሎት እንድታርጉላት የምፈልገው ለአንደኛ መንትያ እህቷ ነው ከመንትያዎች ውስጥ አንደኛዋ የዳነቹ ፍቅረኛ የያዘችኋለች አችኛ ደግሞ ፍጹም ጭልጥ ብላ ሴት ባላግብታለች ሴት ሴትና ሴት ሆና ተጋብታለች እና ለእሷ ጸሎት አርጉላት ሌዝቢያን ሆናባታለች በጣም ከባድ የሆነ ትነ የምታስፋፋባት እንዲያም ልታገኛቸው ሁሉ አትፈልግም ርቃ ጠፍታለች ስልክ ሲደውሏት አታነሳም አንዳንድ ቀን ዓመት በዓል ሲሆን መታ በጊዛ መታ ልትታረቃቸው ትፈልጋለች በቃ ይሄ እኔ የህይወት ክፍል ነው በቃ ምንም አትናገሩኝ መብቴ ነው እህትነታችሁን እፈልጋለሁ እህትነቴን ማትፈልጉ ከሆነ ግን ካሁን ባል አታገኙኝም እንዲሁም ራሴን አጠፋለሁ ምናም ምናም ነው ትቆጣለች ታልቅሳለች ትነጫነጫለች እና እስከ ቅርብ ጊዜ ድረስ ይችልጅ እንደዚህ አይነት ባህሪን ያላት ሹገር ማሚዎች በጣም ይፈልጓታል ሌዝቢያን የሆኑ ሴቶች ከአንድም አራት አምስት ጊዜ እንዳገቧት ነው የሰማ ነው በጓደኞቿ በኩል እንዲያውም ይህን ነገር የምታደረግ እንደሆነ አንዲት ጓደኛዋን ሄዳ ጠይቃ ነው ያወቀችው በጣም ከባድ የሆነ ላይፍ ነው የምትኖረው እባካችሁን ጸሎት አድርጉላት ሁላችሁም የዚች ልጅ ህይወት ይስተካከልላችሁ ሁላችሁም ይህን ትምህርት ካዳመጣችሁ በኋላ አንድ አቡነ ያስጸልዩላት ትመለሳለች በቤት ውስጥ የነበረው ህይወት ይሄ ነው ምን ያህል ፌሚኒዝምና ሌዝቢያንነት እንዴት በዛር መንፈስ በተለይ በወንድ ዛር አይነ ጥላ እንዴት እንደሚስፋፋ በዚህ ማወቅ ትችላላችሁ እስቲ ለአንድ ለሁለት ደቂቃ ወይም ለአንድ ለአምስት ደቂቃ ያክል ስለዚህ ጉዳይ ልንገራችሁ ወንድ ዛር ጥላ ባህሪው ምን መሰላችሁ ሴቶችን ትዳር እንዳይዙ ከመከልከሉ ዋና ዓላማው ተነስተን ነው የምናወረው ትዳር እንዳይዙ ይከለክላል አንዳንድ ጊዜ ጭናቸው ላይ ይቀመጥና ሴክስ ላይ ወንዱ ብልቱ እንዲልፈሰፈሰ የማድረግ ባህር ያሳይና ወንዶችን ያሸሻል አንዳንዶቹ ወንድ ዛሬ ነጥላዎች ደግሞ ወንዶቹ ላይ ሄደው በማረፍ ራሳቸው ወንዶቹ ላይ ሄደው በማረፍ ከባድ የሆነ ቁጡ እንዲሆኑ ዱለኛ እንዲሆኑ ጥፊ ተማቺ በቦክስ በምናም እየመታ ሴትዮዋን ራሷን እንዲደበድባት በማድረግ ምን ያደርጋል ሴቷ እንድትጠላቸው ወንዶቹን እንድጠላቸው የማድረግ ባህር ያለው አንዳንዶቹ ወንድ ዛሬ አይነት ጥላዎች በእርግጥ የሚገርማችሁ እየከፋፈልኳቸው አደለም መናፍስቶቹን አንዱ መንፈስ የሶስቱንም አራቱንም ሌዝ ይችላል ግን አብዛኛውን ጊዜ ድርሻ ድርሻ አላቸው መናፍስቶቹ አንዳንዶቹ ደግሞ የወንድ ዛሬ አይነት ጥላዎች ምን ያደርጋሉ ፔሬድ ያዛባሉ ከፈለገ በሁለት ወር በአንድ ወር ውስጥ ሶስት አራት ጊዜ ፔሬድ ያመጣል ከፈለገ ይሄን ቤተክርስቲያን እንዳትሄድ ወንዶች እንዳይቀርቧት በወሲብ ሰዓት እንዲያማት በማድረግ ከወሲብ በኋላ እጅግ በጣም ከባድ ህመም እንዲሰማት የማድረግ ድጋሚ በቃ ይሄን ነገር ሁለተኛ አላረገውን ብላ እንድትመል ያረጋታል ፍርሃት እንዲሰማት የማድረግ በወሲብ ሰዓት ሌሎች ሌሎች በጣም አሳፋሪ አሰፋሪ ነገሮች አሉ የሚያስቁ የሚያስቁ ነገሮች እሱን አላወራም ያንን ነገር ከሴቷ በማምጣት ወንዱ እንዲሳቀቅና እንዲርቃት በማድረግ ጠረኗን እንዲሸት በማድረግ ወንዶች እንዲርቋት ያደርጋል ሰውነቷ እንዲሸት ያደርጋል አነጋገሯ ደስ እንዳይል ያደርጋል በቃ ተሳዳቢ አንዲት ቃላት ጣል ካደረገች ወይም ባሏ ልትናገረውም ልትመክረውም ወይም የሆነ ብር ስጠይ ለማለት ልታስፈቅደው ስትሞክር በቃ በባል ጆሮ ላይ የሚሰማው ሌላ ቋንቋ ነው ደስ ማይል ቋንቋ ይሆናል እና እንዲህ አይነት ባህሪ በማሳየት በወንድና በሴት መካከል ችግር ይፈጥራል ሌላው የወንድ ዛር ነጥላ ጥላ ባህሪ ምንድነው ልጅ መከልከል ነው ልጅ ወልዳ እንዳትስም ያደርጋል ልጅ ወልዶ መሳም ዘርቶ መቃም የወንድ ዛር ነጥላ ባህሪ ነው መከልከል ማለት ነው ዘርቶ መቃም ስላችሁ በገጠሩ አነጋገር ወልደሽ ሳሚ ዘርተሽ ቃሚ ብሎ ይናገራሉ ምንድነው በረከት በበረከት ውኝ ማለት ነው ይህንን ምርቃት የሚገለብጥ ደግሞ ወንድ ዛር ነው ባሏ ስራ ቦታ ሄዶ ስራው እንዳይከናወን እንደት እስከማድረግ ድረስ ይፋለማል ሚስት ላይ ተቀምጦ እሷ የቤትም ሆና ደግሞ ዚዞ የመጣ ስጠብቅ ሰክሮበት በልቶበት ጠጥቶበት ምናምን የተወሰነ ሳንቲም ጉድልል አድርጎበት ይዞ መጥቶ ለጤፍ ወይም ለሆነ ነገር ስጠኝ ስትለው መከራ እና ብዙ ጊዜ ሴቶች ከቤት አፈንግጠው ወጥተው ማለት አፈንግጠው ስላችሁ በቃ ተናደው ማለት ነው በቃ ወጥተው ስራ ለመስራት የሚገደሉት በእንደዚህ አይነት ብስጭት ነው በቃ እንዲህ እሱን እጅ ምን አስጠበቀኝ ወጣለች ከዛ በኋላ ወታ ብዙ ነገሮችን ታያለች ብዙ ነገር ትለምዳለች በእርግጥ መስራቷ መልካም ሆኖ ሳለ ግን እስቲ ያስቡት አሁን በየቢሮ ያሉ እህቶቻችን ሴክሬታሪዎች የሚሆኑ የተለያየ ቢሮ ውስጥ የሚሰሩ እህቶችን ወንድሞች አሉ አላችሁ ይሄንን ትምህርት የምታዳምጡ እስቲ ወደ ኋላ መለስ ብላችሁ ታሪካችሁን ይሁት ትምህርት የተማራችሁበት ጊዜ ከተመረቃችሁ በኋላ ስራ ለማግኘት የተንከራተታችሁበትን ጊዜ ያስቡት ከዛ ስራ ከያዛችሁ በኋላ ደግሞ ቢሮ ውስጥ ቁጭ ብላችሁ ኮምፒውተር ላይ ምን ምን እንደምትሰሩ ስራ የበዛባቸሁ ሴቶችን አላልኩም ስራ የምታከብሩ ስራ የበዛባቸሁ ሴቶችን አላልኩም እናንተ ታታሪዎች ጎበዞች በርቱ ግን ትዳራችሁን የምታከብሩትን ስራ የምትወዱትን ሴቶች አይመለከትም መሆን የምናቀረው በጣም መልካም የሆነ ቅድስና ያላቸው ኮምፒተራቸው ላይ የድንግል ማርያምን ስዕል አድርገው መንፈሱን የሚዋጉ ቢሮቸው ውስጥ በቃ ጸበል ራሱ ቢሮ ይዘው የሚገቡሉ ጎበዝ ሴቶች አንዳንድ ጎበዝ በቦርሳቸው እምነት አንዳንድ ነገሮችን ይዘው አሉ። መንፈሱ ቢሮ ድረስ ስራ ድረስ እንዳይዋጋቸው የሚከላከሉ ማርያም ስትሆን ሻማ የሚያበሩ በተቃራኒው ደግሞ ጭራሽ በ እንግዳማ ያከብሩ በቃ አጠቃላይ ስራቸው ላይ ጥሩ ያልሆነ ባህር ያላቸው ጥሩ ያልሆነ አካሄድ ያላቸው ካለቃቸው ጋር ራሱ የሚማግጡ ሴቶችን የሚያሰድቡ ሴቶች አሉ ሴክሬታሪን ስራ የሚያሰድቡ ሴቶች አሉ ከባል ከስራ አስኪያጅ ጋር ይማግጣሉ ለስራ ለደሞዝ እድገት የተለያዩ ነገሮች ለስልጣን ለምናም ብሎ ራሳቸውን የሚያረግሱ ሴቶች አሉ ይሄንን እያደረጉ ግን ሴትነትን እያስናቁ ግን ደግሞ ዛሬ የሚወራው ደግሞ አስቡት ስ ምን እንደሚባል አሁን ባለስልጣኑ አባርሽ አላላትም እሱን ለማጥመድ የምታደረገው ሲስተም ግን ገለዋል መሸጥ ነው ያላት በቃ ሌላ ምንም አማራጭ ያላት በሷ ጭቅላት በሷ አስተሳሰብ ማለት ነው ወይ ስልጣን ለማግኘት ወይ ባለስልጣን ለማግባት ነው እንግዲህ ወይ ደግሞ ገንዘብ ደግሞ ተጨማሪ አያልፍም እኮ የሚማግጡ ሴቶች እና ይሄንን የሚያደርገውም ወንድ ዛር ነጥላ ጥላ ነው ከባላቸው ውጪ ትዳር ያላት ሴት ሆና ከባሏ ውጪ ሄዳ ለገንዘብም ለደግሞ ዝርገትም ለስልጣንም ብላ ማለት ነው በወንድ ዛር ነጥላ ጥላ ምክንያት ነው ይህንን ከዛ በኋላ ምን ያደርጋል አጅሬው ወደ መንፈሳዊ ህይወት ስትሄድበት ወይ አንዳንድ ቦታ ላይ መንፈሳዊ ነገሮች ስትካፈል ይናደድና ባልየው እንዲያውቅ ያደርግና ያጣላቸዋል ይህ ነገር እንዳደረገች ባልየው እንዲያውቅ ለምን ስራ አስኪያጁ አንድ ጊዜ ከቀመሳት በኋላ ከዛ በኋላ ደጋግሞ ደጋግሞ ሊያገኛት ስለሚፈልግ ይረብሻታል በትዳራ ላይ የዛን ጊዜ ወንድ ዛር አይነጥለው ወደ ባልየው ሄዶ የጥርጥር መንፈስ ይለቅበታል እንዲጠረጠራት እንዲጠራጠራትና እንዲገምታት አድርጎ ነገሩ ላይ እንዲደርስበት ወይም ባይደርስበትም እንዲሁ ዝም ብሎ በመንፈስ እንዲረዳና በመንፈሱ ግፊት እልከኛ እንዲሆን አድርጎ ትዳርን መንቤትንም አለ ወደ ቤታቸው ስንመጣ ደግሞ ልጆችን እያሳመመ ወይም ደግሞ በጣም በጥባጭ ልጆች እንዲወለዱ ያደረግና ልጆቿ ቅጥቅጥ ታደረጋቸዋለች በ ብጥብጥ በ ባገኞች ነገር ደብድባ አካል ጉዳተኛ ሁሉ በቃ ንክስ የምታደረግናታለች ወንድ ዛሬ አይነጥላ ነው ልጆችን ይነክስ እናት ላይ የሆነው ልጆችን ቡጭቅም ያደረጋለ ይሄ ሁሉ የሚያደረገው ምንድነው ለምን ወለደች ለምን አገባች ነው እኔ ብቻ ነኝ ባሏ እኔ የምሰጣትን ልጆች ብቻ ነው ማግባት ያለባት እኔ የምሰጣትን ልጆች ብቻ ነው መውለድ ያለባት እኔ መሰጣትን እንጀራ ብቻ ነው መብላት ያለባት በእኔ መስመር ያለፉ ጎረምሶች ብቻ ነው ከእሷ ጋር ማደር ያለባቸው ብሎ ይህን ነገር የሚደመድ መንፈስ አለ ይሄ ወንድ ዛራይ ነጥላ ይባላል የመጨረሻ የወንድ ዛራይ ነጥላ ግቡ በዚህ ዘመን ፌሚኒዝም ወይም ሌዝቢያን ማድረግ ነው የመጨረሻ የዛሬ ሴት ዛራይ ጥላ ደግሞ የመጨረሻ የዛሬ ዘመን ግቧ ምንድን ነው ግብረ ሰዱ ማድረግ ነው ከዛ በኋላ ደግሞ ከተፈጥሮ ህግና ስርዓት ውጪ ኤልቲቪጂ የሚባለውን የኒታቲዩብ ላይ ኢንተርቪው ያደረግኩት አለ እሱ ላይ በደንብ አብራሮችዋሉ ኤልቲጂቪ ማለት የሌዝቢያን ግብረ ሰዶማውያን የተለያዩ እንደዚህ አዲስ አዲስ ፆታዎችን የመቀበል አቅም ይኖራቸዋል በዚህ መናፍስት የተጠቁ ሰዎች ይህ ሁሉ ግን የሚመጣው ከእናትና ከአባት የመጣው የዛር መንፈስ ነው ማለት ይሄን የሚያረገው የዛር መንፈስ ከማህፀን ጀምሮ አብሮ የተቆራኘ ስለሆነ ልጆችንም ሆነ እናቶችን የማሸነፍ ሀይል አለው ምን እንደምንበላ ምን እንደምንጠጣ እያንዳንዷን ነገር ስለሚያውቅ ወደ ፈለገው መስመር የማዞር ሀይል አለው ስለዚህ ዛሬ ድሮ አመድ ይልስ የነበረ አተላይልስ የነበረ ቡና ይፈላለት የነበረ መንፈስ ሰልጥኖ በየመስሪያ ቤቱ በየቢሮ በየምኑ በሴቶች ላይም በወንዶች ላይም ከእናቶች የተዋረሰው የዛር መንፈስ ትልቅ ስልጠና ወስዶ የነጮችን አሰራር ተገና አድርጎ በኃይለኛ ፈንድ የቡካ አካውንታቸው እንዲደልብ እያደረገ የኢሉምናቶችን አሰራር እያስፈጸመን ያለው እውነት በጣም ይገርማል ሁላችሁም ልትጸልዩ ይገባል ፍጻሜው ዘበላይን ያለ ነው እኚህናት ይሄን ነገር ለህዝብ እንዲወጣ ባይፈቅዱ ኖሮ ዛሬ አንወያይም ነበረ ይችም ልጅ ወደ ኒያት መጣም ነበረ እንደው ሳይናገሩ ቢሞቱም ራሱ ከባድ ነበር የሚሆነውና ብዙዎቻችሁ በአለም ላይ ያላችሁ ይህንን ትምህርት የምታዳመጡ እህት ወንድሞቼ ስለ እግዚአብሔር ባካችሁ ው በርከክ ስለ እግዚአብሔር ባካችሁ ሌዝቢያን የሆኑትን እና ግብረ ሰዶሚያን የሆኑትን ምከሯቸው አስተምሯቸው ገስጿቸው እንዲህ አይነት ትምህርት እንዲያዳምጡ እርዷቸው ስትነግሯቸው ግን የዛር መንፈስ እንደሆነ አይነ ጥላ መንፈስ እንደሆነ እሱም ደግሞ ሴት ዛር አይነ ጥላና ወንድ ዛር አይነ ጥላ የሚባል ነገር እንዳለ እንዳለ መንፈስ ጾታ የለውም ግን ማሊያ ለብሶ ነው የሚጫወተው ወንድነትንና ሴትነትን ይህን ከማህፀን ጀምሮ ካደረገው ተፈጥሮ ነው ብለን እንድንቀበል ነው የሚያደርገው ስለዚህ አሁን ለዛች ለአንዱ አለቀረቹ ለሌዝቢያን እንጸልይላታለን። ይላታለን ሁላችንም በያለንበት ቦታ ሆነን አብራችሁ ትጸልያላችሁ ከዛ ትምህርት በዛው ጨርሳለሁ ይህ ገጠመኝ ሁላችሁም የተማራችሁበት እንደሆነ ተስፋ አድርጋለሁ ላልሰሙ ታሰሙ መቼም ምን መደረግ እንዳለበት ታውቃላችሁ በአሁኑ ሰዓት ያለቀለት ጊዜ ነው ወደ ሀገራችሁ የምትግቡ ለአገራችሁና ለሃይማኖታችሁ የቅድስና አገልግሎት ያብቃችሁ ብዬ እመኝላቸኋለሁ በውጭ ሀገር ያላችሁ በኢትዮጵያ ውስጥ ያላችሁ ደግሞ ርስታችሁና ሀገራችሁ ስጋችሁ ነው ስጋችሁ ደግሞ ዲያብሎስ ወርሶታል እባካችሁን ስለ እግዚአብሔር ስጋችሁን እናንተ መልሳችሁ በስግደት በጾም በጸሎት ውረሱት የተቀማችሁትን ርስት ማርና ወተት የሚያፈሰውን ርስታችሁን ስጋችሁን ውረሱ ዲያብሎስ ወርሷችኋል ዛር ወርሷችኋል መልሳችሁ ንጠቁት ስትሰግዱ ስትጾሙ ስትጸልዩ ስትንበረከኩ ስጋችሁ የእናንተ ይሆናል አለበዚያ ግን በዚህ ግባ በዚህ ውጣ ይሄን ያዝ ይሄን ጨበጥ በዚህ በኩል ይሄን ልብስህን በዚያው ልቅ ከዚህ ኛ ሴት ጋር ተገናኝ ከዚህ ወንድ ጋር ተኝ እያለ በእናንተ ስጋ ላይ የሚያዝ ማኗል ተገጥሞላችኋል ያንን ማኗል ካላወቃችሁት እንግዲህ የዘመኑ መንፈስ አፋሽ ነው የምትሆኑት የትንቢት መፈጸሚያ ነው የምትሆኑት ለዚሁም የክፉ ትንቢት መፈጸሚያ ከዚህ ያድርነን እግዚአብሔር ሁላችንም አቡነ ዘበ ሰሚያት እንበል አቡነ ዘበ ሰሚያት የትቀደስ ስምከ ትምፃ መንግስት ከ ወይጉን ፈቃድ ከ በከመ በሰማይ ከማሁ በምድር ሲሳየነ እንዘእለለትነ ሀበኒዮም ህድግለነ አበሳነ ወጌጋየነ ከመንህነኒ ንህድግለሳ በሰለነ ታባህነ ጊዜ ውስጥ ተመንሱት አላድነነ ባላንም ኩሉ ኮይ እስመዚ አካይቲ መንግስት ሀይሎ ስባት ለዓለም አለም አሜን በሰላም ቅዱስ ገብርኤል መልክ ኦ እግዚት ማርያም ሰላም ለኪ ድንግል በህሊና ድንግል በስጋኪ ኪ ሰላም ለኪ ብሩክ ታንቲ ማንስት ወቡር ክፍሬ ከርስክ የተፈሲ ፍሴት ኦ ምሪ ተጸጋ እግዚአብሔር ምስልኪ ኪ ወጸሊ ምህርታ በፍቁር ልኪ ኢየሱስ ክርስቶስ ከመይ አጣዊነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ቅዱስ ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ ቅዱስ ኤልማስ ያህዌ ይርኤ እግዚአብሔር ስላሴ መድሃን ያለም አማኑኤል የተባለ እግዚአብሔር ፈጣሪያችን አምላካችን በእህቶቻችን ላይ ያለውን የሌዝቢያን መንፈስ ይምታልን እርጉሳ መናፍስትን ያባርልን ቅዱስ ሚካኤል በሰይፉ ይቁረጠላቸው ቅዱስ ገብርኤል በጦርዩ ጋላቸው። ቅዱስ ሩፋኤል በእሳቱ ያቃጥልላቸው ቅዱስ ኦራኤል በመብረቁ ቅዱስ ራጉኤል በመብረቁ ይምታላቸው አቡነ ተክል ሃይማኖት አቡነ ገብር መንፈስ ቅዱስ አቡነ ስትንፋሰ ክርስቶስ አቡነ ሀብተ ማርያም ቅዱስ ክርስቶስ ሰሙራ ቅዱስ አርሴማ ይገስጹልን እንዲሁም ደግሞ እናታችን ቅድስት ድንግል ማርያም ቅድስት ሶሊያና ቅድስት ኪዳን ምረት ቅድስት በአታ ቅድስት ልደታ በተባለው ስሞቿ በሙሉ መናፍስትን ከላች ላይ ታውርድልን አርጋኖን የምትጸልዩ ያድርጋችሁ የመቤታችን ፍቅር ይግባችሁ ፍቅሯ በእናንተ ውስጥ ይደር አርጋኖን የሚባለውን ጸሎት መጽሐፍ የሚጸልይ ሰው ፍቅሯ ያድርበታል እመቤታችን ቅድስት ድንግል ማርያም በውስጣችን ፍቅሯ ካደረብን ሌዝቢያንነት ይጠፋል እናታችን ቅድስት ድንግል ማርያም የወንዶችም የሴቶችም ንግስት ናት ይህን ወቁ ስለዚህ በዚህ ጸሎት አጋንንትን ከላችሁ ላይ ያውርዱላችሁ የሌዝቢያን መንፈስ በድንግል ማርያም ስም የተመታ ይሁን ሴቶች እንዳያዝኑ ወንዶችም በሴቶች ምክንያት ሲኦል ገባን ወይም ደግሞ በሴት ምክንያት የተሰናከልኩት ብለው እንዳያማርሩ ሴቶችም አማረው ራሳቸው እንዳያጠፉ ስለ ሁሉም የተወለደችልን ድንግል ማርያም ስለ ሁሉም ነገር በቃ ክርስቶስን ወልዳ መድኃኒትን ለህዝብ ያመጣች ድንግል ማርያም ናት ወንዶችም ሴቶችም እንዳያማርሩ በሴትነት ምክንያት አጢአት በአለም ላይ የበለጠ እንዳይስፋፋ ምክንያት የሆነችን ምክንያት ድህነት ድንግል ማርያም ናት ለሁሉም አደርሱ ወስባት ለእግዚአብሔር ወለወላዱ ዝንግል ወለመስቀሉ ክቡር ለዘላለሙ አሜን